ጤና ይስጥልኝ ኢትዮጵያ። ሰላም ጤና ይስጥልን፣ እንደምናድራችኋል የተከበራችሁና የተወደዳችሁ ክቡራን ተመልካቾቻችን። የሐምሌ 1 ቀን 2014 ዓ.ም የጤና ይስጥልኝ ኢትዮጵያ የመረጃ ሰዓት ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መድረሱን ይቀጥላል። እንግዲህ በቆይታችን የተለያዩ ርዕሰ ጉዳዮችን ያነሳን አብረናችሁ ቆይታ ምናደርግ ነው የሚሆነው። ሜሮን ምትኩና ምስክር ስናፍቅ ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎችና የዕለቱ ተረኛ አዘጋጆች ጋር በመሆኑ ከእናንተ ጋር ቆይታ የምናደርገው አብራችሁን እንድትሆኑ በአክብሮት እየጋበዝን በጤና ይስጥልኝ ኢትዮጵያ ከምንመለከታቸው ጉዳዮች መካከል ዋና ዋናዎቹን እያስቀድምን ወደ እናንተ መድረሳችንን እንጀምራለን። አብረን እንቆይ። የብሔር ጽንፈኝነትና የሃይማኖት አክራሪነትን እየታገልን በልማት ስራዎች ላይ የምናደርገውን እንቅስቃሴ አጠናክረን መቀጠል ይገባል ሲሉ የሐረሪ ክልል ርዕሰ መስተዳደር ኦድሪን በድሪ ገልጸዋል። እንመለከተዋለን። ሌላኛ ጉዳያችን ደግሞ የኢድ አል አድሃ የአረፋ በዓል በደመቀ ሁኔታ ከሚከበርባቸው የሀገራችን አካባቢዎች አንዱ ቤንሻንጉል ጉሙዝ ክልል ነው። በበዓሉ ወቅትም የሚተገበሩ መልካም እሴቶችንና እንደ አልብሬድ ያሉ የማህበረሰቡን የእደ ጥበብ ውጤቶች የሚያስቃኝ ዘገባንም ይዘናል። በሌላኛው ርዕሰ ጉዳያችን ዚምባብዌ የምግብ እጥረትና የዋጋ ውድነትን ለማረጋገጥ በቆሎ ከጎረቤት ሀገራት ልታስገባ ስለመሆኑም ተሰምቷል። እንመለከተዋለን። ሁለተኛውና የመጨረሻው የጨረቃ ላይ የእግር ጉዞ የተደረገው በአሜሪካዊው ጂን ሰርናን አማካኝነት ልክ በዛሬው ቀን በፈረንጆቹ አቆጣጠር ሐምሌ 8 ቀን 1966 ነበር። የዕለቱን በታሪክ ጉዳያችን በዚህ ላይ ያተኮረ ዘገባንም ይዘዋል። እንግዲህ ክቡራን ተመልካቾቻችን እነዚህና ሌሎች ጉዳዮችን ሰፋ አድርገን ወደ እናንተ የምንደርስ ነው የሚሆነው። በቅድሚያ ግን አጫጭር ዘገባዎች ወደ እናንተ ይደርሳሉ። ለዛ ደግሞ ባልደረባችን ቶክራሽ ተዘጋጅተዋል። ቶክ እንዴት አድረሃል? እንዴት ናችሁ? ይመስገን፣ መቀጠል ይቻላል። አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘመተናል። ከዜናው ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም ከብልጽግና ጉዟችን ለመግታት እየታጠሩ ያሉትን ጠላቶቻችን እየመከተን ልማታችንን እናፋጥናለን ሲሉ የደቡብ ክልል ርዕሰ መስተዳደር የርስቱ ይርዳው ተናገሩ። ርዕሰ መስተዳደሩ በደቡብ ክልል በአላባ ዞን በህዝብና በመንግስት ተሳትፎ ከ94 ሚሊዮን ብር በላይ በሆነ ወጪ ግንባታቸው የተጠናቀቁ ፕሮጀክቶችን መርቆ ለአገልግሎት ክፍት አድርጓል። አቶ ርስቱ ይርዳው ጠላት ሁሉንም አማራጭ በመጠቀም የጀመረውን የብልጽግና ጉዞ ለማጠናቀፍ እያደረገ ያለውን ጥረት ፈጽሞ ሊሳካ አይችልም። ሰላምና ደህንነት በአንድ እጃችን እየጠበቀን በሌላ መልኩ ልማታዊ ተግባራትን አጠናቅረን እናስቀጥላለን ብሏል። የኢትዮጵያ የአረንጓዴ አሻራ መርሃ ግብርና የተፋሰስ ልማቶች ለታችኛው የአባይ ተፋሰስ ለጎረቤት ሀገራት በረከት ይዞ መምጣቱን የውሃ ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። ከኢዜአ ጋር ቆይታ ያደረጉት ሚኒስትሩ ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለማቋቋም በአረንጓዴ አሻራ ላይ በትኩረት እየሰራች ነው ብሏል። በተለያዩ ጊዜ የተከናወኑ የአካባቢ ጥበቃ፣ የእርከን ስራና የተፋሰስ ልማት ስራዎች በውሃ ሀብት ልማት ላይ ከፍተኛ ለውጥ ያመጡ መሆኑን ተናግሯል። ኢትዮጵያ ህዳሴ ግድብን እየገነባች ያለችውን የአባይ ወንዝ ላይ የመጠቀም መብቷን ሌሎች ሀገራትን በማይጎዳ መልኩ ተግባራዊ በማድረግ መሆኑም ተናግሯል። የወንዝ የውሃ መጠጥ መቀነስ የሚከሰተውን በአየር ንብረት ለውጥ ወይም በዝናብ መቀነስ እንደሆነ አገሪቱ ሊገነዘብ እንደሚገባቸው ጠቁሟል። ኢትዮጵያ የሀብቷን ለህዝብ ጥቅም ስታለማ እውነታውን ለዓለም በመግለጽ እንጂ በድብቅ አይደለም ያሉት ሚኒስትሩ ይህ ተጠናክሮ ይቀጥላል ብሏል። የኪነ ጥበብ ዘርፉን በመደገፍና በአግባብ በመጠቀም ለሀገራዊ እድገት ጉልህ ድርሻ እንዲኖረው በትኩረት የሚሰራ መሆኑን የባህልና ስፖርት ሚኒስትሩ ቀጂላ መርዳሳ ተናገሩ። ክብር ለጥበብ ሁላችንም አገር አቀፍ የእውቅና የሽልማት መርሃ ግብር ተከናውኗል። በዕለቱም በ10 የተለያዩ የጥበብ ዘርፎች የላቀ አስተዋጽኦ ላበረከቱ የባህልና የልማት እንቅስቃሴ እድገት አስተዋጽኦ ላደረጉ ከ40 በላይ
አንጋፋና ወጣት የኪነ ጥበብ ባለሙያዎች እውቅናና ሽልማት ተሰጥቷቸዋል። የባህልና ስፖርት ሚኒስተር ቀጅላ መርዳሳ በመርሃ ግብሩ ላይ በመገኘት ባስተላለፉት መልእክት የኪነ ጥበብ ዘርፉን በመደገፍና በአግባቡ በመጠቀም ለሀገራዊ እድገት ጉልህ ድርሻ እንዲኖረው በትኩረት የሚሰራ መሆኑን ተናግሯል። ሲንጋፖር የጤና ሚኒስቴር ለ125ኛ የሀገሪቱ ነርሶች ሜሪት አዋርድ በተሰኘ የእውቅና ፕሮግራም የሽልማት ስነ ስርዓት አካሄዳለች። የሀገሪቱ መንግስት ይህን የሽልማት ያበረከተው በኮቪድ-19 ወረርሽኝ ለመከላከል ላበረከቱት አስተዋጽኦ ነው። የጤና ሚኒስትሩ ኦንግ የኩንግ እንደገለጹት ሲንጋፖር በጤናው ዘርፍ በተለይ ደግሞ በኮቪድ-19 ለመከላከል ለምታደርገው ጥረት የ125ቱ ነርሶች አስተዋጽኦ ከፍተኛ እንደነበረ አንስቷል። ክቡራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ወደ እናንተ ልመለስ። እናመሰግነው ቶክ አመሰግናለን። ኑሮ እሽቅድምድም ነው። ለቤተሰቡ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቡ ለሀገሩ የውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሉት ከጎኑ የሚቆም አጋር ያስፈልጎታል። የህይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት። በፍኖ ተገቢ ከተማችን እድገት ግዲላታልና ገቢ ገቢ። ለአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ግብር ከፋዮች በሙሉ እንኳን ለ2014 የግብር ዘመን የግብር ማሳወቂያ ጊዜ አደረሳችሁ። በገቢ ግብር አዋጅ 979/2008 አንቀጽ 83 እና አንቀጽ 84 መሰረት የ2014 የግብር ዘመን የግብር ማሳወቂያ ጊዜ የግብር ከፋዮችን ደረጃ መሰረት አድርጎ ከሐምሌ 1 ቀን 2014 ዓ.ም ምረት ጀምሮ እስከ ጥቅምት 30 ቀን 2015 ዓ.ም ምረት መሆኑ ይታወቃል። ስለሆነም ግብር ከፋዮች ባላችሁ የግብር ከፋይ ደረጃ የደረጃ ሐሌታ ግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም ምረት እስከ ጥቅምት 30 ቀን 2015 ዓ.ም ምረት የደረጃ ለግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም ምረት እስከ ጳጉሜ 5 ቀን 2014 ዓ.ም ምረት የደረጃ ሐመሩሃ ግብር ከፋዮች ከሐምሌ 1 ቀን 2014 ዓ.ም ምረት እስከ ሐምሌ 30 ቀን 2014 ዓ.ም ምረት በግብር ከፋይነት በተመዘገባችሁባቸው ቅርንጫፍ ጽሕፈት ቤቶች በመገኘት የግብር ግዴታችሁን እንድትወጡ በታላቅ አክብሮት እያሳሰብን በማሳወቂያዎቹ የመጨረሻ ቀናት የሚኖረውን ጫና ለማስቀረት ቀድመው ለሚመጡ ግብር ከፋዮቻችን የምስጋናና የተለየ ዕውቅና ለመስጠት መዘጋጀታችንን ስንገልጽ ከፍ ያለ ደስታ እየተሰማን ነው። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ። ገቢ የኮሮና ወረርሽኝን ለመዋጋት በሚደረገው ጥረት ከፍተኛ ቁጥር ያለው ቆሻሻ እየተፈጠረ ነው። በየወሩ በአለም 129 ቢሊዮን የሚጠጋ የፊት መሸፈኛ ጭንብልና 65 ቢሊዮን የሚጠጉ የፕላስቲክ ጓንቶች ጥቅም ላይ ውለው በየቦታው ይጣላሉ። በኢትዮጵያም ጥቅም ላይ የዋሉ የፊት መሸፈኛ ጭንብሎችና መሰል ቁሳቁሶች በየቦታው ተጥለው ይታያሉ። ይህም ለአካባቢ ብክለትና ለኮሮና ቫይረስ መስፋፋት አስተዋጽኦ ያደርጋል። ይህንን ችግር ለመቀነስ ታዲያ በቀላሉ ልንተገብራቸው የምንችላቸው ዘዴዎች አሉ። አንድ ጊዜ ተጠቅመንባቸው ከምንጥላቸው የፊት ማስኮች ይልቅ አጥበን ድጋሚ ልንጠቀምባቸው የሚያስችሉ ከጨርቅ የተሰሩ የፊት መሸፈኛ ጭንብሎችን መጠቀም፣ የተጠቀምንባቸውን ማስክና የራስ መጠበቂያ ቁሳቁሶች በየመንገዱና በፍሳሽ ማስወገጃ ቱቦዎች አለመጣል፣ ይልቁንም በቆሻሻ መጣያ ፕላስቲክ ወይም ማዳበሪያ ውስጥ በመክተት እንዲወገዱ ማድረግ ይቻላል። ይህንን ሲያደርጉ ራስዎንና አካባቢዎን ከብክለት መከላከል ይችላሉ። ማረፊያ ለዩ የሬዲዮ ሲትኮም ድራማ በአሽዋለም መልቲሚዲያ ፕሮዳክሽን ተዘጋጅቶ በኤፍኤም አዲስ 97.1 ላይ የሚቀርብ ማረፊያ። ደራሲ የኋላሸት ግርማና አቤል ሰለሞን፣
አዘጋጅ ይታገሱ ገስት ተጫኔ ተዋንያን አበበ ተምትም አሸናፊ ማህሌት ገሊላ ረሶም አቤል ሰለሞን ሜሪ መላኩ የዋላሸት ግርማና ሌሎች ማረፊያ ከውጥረት ከጭንቀትና ከተመሰቃቀለ ሐሳብ የሚያሳርፍ ለጆሮ የሚመጥን ልዩ የሬዲዮ ሲትኮም ድራማ ማስተካከያ ደርጋሎ ክላስ ካይን ፓርኳ ምጮሃል እንጂ ሻት ወላ አሁንያ ሻየ አንተ ደሞ አታንቆርብኝ ከታምተ ነው በዛት ሸት ምትል ማረፊያ ዘወትር ቅዳሜ ረፋድ 5 ሰዓት ተኩል እንዲሁም በድጋሚ ሰኞ ምሽት 1 ሰዓት ተኩል በኤፍኤም አዲስ 97.1 ላይ ይቀርባል። ማረፊያው ነው መንገድ የሚያመጣው ማረፊያ ወት ባንድ ጀምበር አትረታ ምሮን ለማሽነፍ سنማትር ልክ እንደ ቀድሞቹ አባቶቻችን ታታሪ ሰውን አክባሪ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናው ላይ ቅን ሆነው ተጉዘው ኑሮን ያሸንፉ። ህይወቶን ይለውጡ። የልፋቶን መልካም ውጤት ያጣጥሙ። እኛም ልክ እንደሮ በደንበኞቻችን ፍላጎት መሰረት የሸሪዓው መርህ በተከተለ ከወለድ ነጻ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነጻ ኮፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ይቆመ። ሰላም አለይኩም። ተመልሰናል ተከብራችሁ ተመልካቾቻችን። አሁንም የተለያየ ሩሰ ጉዳዮችን እያነሳን እንቀጥላለን። በተለይም ደግሞ በማህበራዊ ትስስር ገጾችና በዋና ዋናዎቹ የመገናኛ ብዙሃን በስፋት ሽፋን ያገኙ ጉዳዮች የትኞቹ ናቸው የሚለው ለመመልከት ወደናል። ትላንትና እንግዲህ ብዙ ጉዳዮች ሲነሱ ነበር። በተለይም በኢትዮጵያ የህዝብ ተወካዮች ምክር ቤቱን ውሎ ተከትሎ ጠቅላይ ሚኒስትር አብይ አህመድ በምክር ቤት ተገኝተው የሰጡትን ማብራሪያ ብዙ ሰዎች በማህበራዊ ትስስር ገጻቸው በተለያየ አውድ ሲመለከቱት ነበር። አንደኛ ጉዳይ ከሀገር ውስጥ ሲሆን ከውጭ ደግሞ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እንግዲህ ስልጣናቸው ለመልቀቅ ጥያቄ አቅርበዋልና ይህን በተመለከተም የተለያዩ የውጭ ሀገር የማህበራዊ ሚዲያ እንዲሁም የሚዲያ አካላትም ሲዘግቡት ነበር በስፋት። በተለይ ደግሞ ከሩሲያ ጋር በተገናኘ ማገናኝተው ሲያነሱት ነበርና የሩሲያን ከሩሲያ ጎን አልነበሩም። ስለዚህ ይገባቸዋል በራሳቸው ላይ ነው የፈረዱት ተባለ። አዎ ሲዝቱ የከረሙትም ይሉ ነገሮች ተነስተዋል። እንግዲህ ይሄንን ያልናችሁ ወደ ኦንላይን ባልደረባችን አብዱላዚዝ ልናልፍ ስለሆነ ነው። የተለያዩ የቴክኖሎጂ መረጃዎችን እንዲሁም ደግሞ ዘና የሚያረጉንም ጉዳዮች ይዟል። አብዱላዚዝ እንዴት አርፍዳል? ወንደና መጣ ተነስተል። እንግዲህ በአለም አቀፍም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እንዳላችሁት የምክር ቤቱ የጠቅላይ ሚኒስትሩ ንግግር በተለያዩ የመንገድ ሰዎች ሲቀባበሉት ከነበሩት ጉዳዮች መካከል ነው። የተለያየ እንትኖችን መልእክቶችን እየወሰዱ በሚመቻቸው መንገድ ትልቅ መነጋገሪያ ከነበረ ጉዳይ መካከል ነው። ከዛ በተጨማሪ እንግዲህ አብዛኞቹ ብዙዎቹ የሚጠቀሙት እንግዲህ ክሮም ብራውዘር ወይም ክሮም ማፋያ ለጋሚ ባለው ብራውዘር የክፍተት መገኘው አደገኛ ክፍተት መገኘቱን ተከትሎ እንግዲህ ጉግል አፕዴት ወይም ማዘመን ያስፈልጋል የሚለው ነገር አስቀምጧል። እንግዲህ ክፍተቱ ከዚህ በፊት የተለየና የመረጃ መንታፊዎች እና ተጠቃሚዎች ተጋለጠ መሆኑን ያሳየውና ይህ ተመልካቾቻችንም በዚህ አጋጣሚ በተለይ ክሮምን የምትጠቀሙ ማዘመን እንዳለባቸው የሚያሳይ መረጃ ነው። እንግዲህ ከማፈላለጊያም በተለይ እነዚህ ብራውዘሮችን በሚጠቀሙበት ጊዜም የተሰጡ ምክሮች አሉ። በተለይ ይሄ መረጃ ከፈለግን በኋላ ሂስትሪውን ማጥፋት አለብን የሚለውን በተለይ ለሳይበር ጥቃት በሰፊው የተስፋፋ ነው የመጣውና ሂስትሪውን ወይም ታሪኩን ማጥፋት ያስፈልጋል። በክሮም ውስጥ ገብተን ከፈለግን በኋላ ክሊር ማድረግ አለብን የሚለውን ከዛ በተጨማሪ ደግሞ ማዘመር ቀደም እንደተባለው ሌላው አሁን ይሄ አስቸኳይ ስለሆነ ነው ለማዘመር አሁን አስቸኳይ ክፍተት ያለበት ጉግል አለ እንጂ ሌላኛው ሁሉንም ብራውዘሮች አፕዴት ማድረግ አለብን። ለምን አፕዴት በመናረግበት ጊዜ ይሄ ሴኩሪቲ እንትኑ ከፍ ያለ ነው የሚመጣውና ያኛው አንዱ ነው። ሌላው እንግዲህ የለፍቃሉን አሁን እንደ ካያችሁ ብራውዘሮች ሴፍ ላርግ ወይ ይላል ማለት ይሄን ነገር ላስቀምጠው ወይ ያንን ነገር አለማድረግ በተቻለ መጠን
ያንን የለፍቃን ራሳችን አስተውሰን በምንፈልግበት ጊዜ መጠቀም ነው እንጂ እዛ ላይ ሴቭ አድርገን ያንን አለመጠቀም የሚለው አንዱ ለሳይበር ከሚያጋልጡ መንገዶች አንዱ ነው። ሌላው ይሄ የተለያዩ አካውንቶች ተመሳሳይ ይሄ ብዙዎች የተለያዩ አካውንቶች ብዙ አካውንቶች ስለሚኖሩን የለፍቃላችንን በብዛት ላለመርሳት ተመሳሳይ እናደርገዋለን። የተለያየ ማድረግ አለብን የሚለው አንዱ ነው። ሌላው የህዝብ በተለይም ይሄ ነፃ ዋይፋዮች ስንጠቀም ጥንቃቄ ማድረግ እንዳለብን አንዳንድ ለሳይበር ከሚያጋለጡ ትሎች መካከል አንዱ እሱ ነውና ከዚህ መካከል እንደውም 80% ያህሎች ጥቃቶች እነዚህ የሳይበር ጥቃቶች የሚመጡት ከይለፍቃል ጋር በተያያዘ ነው። አብዛኛዎቹ ይለፍቃል ቀላልና ተገማች መሆኑ እንደውም ያስቀምጣዋል። በተለይም ወደ ይሄ ከ40 በላይ እንትኖች በተለይ ከትዳር ጓደኛ ወይም ከልጆች ጋር በሚያያዝ ነው። በቀላሉ ሊገመት ነው። በምን አስተውሳቸው ለምሳሌ የልደት ቀን ሊሆን ይችላል፣ ስሞች ሊሆን ይችላሉ፣ የትዳር አጋር የስሟ ሊሆን ይችላል፣ የተገናኘንበት አካባቢ ሊሆን ይችላል። እንደሱ አይነት ነገሮችም ብዙ ሰዎች ይጠቀማሉ። ያንን ደግሞ ተገማች ስለሆነ ያንን አጥንቶ ያንን ሰብሮ በመግባት ጥቃት ለማድረስ እድሉ ሰፋ ይላልና ጥንቃቄ ማድረግ ያስፈልጋል የሚለውን ከወዲሁ መውሰድ ነው። ወደ ሁለተኛ ጉዳይ እንግዲህ ሳመራ፣ በዓለማችን በአይነቱ የመጀመሪያ የሆነው አሸዋን መሰረት ያደረገ ባትሪ እንግዲህ ብዙ ጊዜ ባትሪዎች የሚሰሩት ከሊቲየምና ከተለያዩ አይነት ማዕድኖች ነውና፣ ግን አሁን በተለየ አሁን አሸዋን መሰረት ያደረገ ይሄ አሰራሩ እንዴት ነው? ወይም ከሶላር ወይም ከንፋስ ኃይልን ያጠራቅማል። እስከ 500 ዲግሪ ሴንቲግሬድ ማጠራቀም ይችላል። አሸዋ ባህሪው እንትኖች ሙቀትን የመያዝ ባህሪ ያለው ያንን ተጠቅመው ነው የሰሩትና በተለይ ወር ሙሉ አገልግሎት ላይ የሚውል ኃይልን የሙቀትን ማመንጨት እንደሚችል ነው እንግዲህ የተገለጸውና በተለይ አሁን ይሄ የተገኘው ፊንላንድ ላይ ነው። ፊንላንድ አሁን ረጅም ጊዜ ቅዝቃዜ ያለባቸው ሀገራትን ረጅም ጊዜ ቅዝቃዜ ወራት የሚያሳልፉ ናቸው። ከዛም ደግሞ ተጨማምሮ አሁን የሩሲያን የዩክሬን ጦርነት ተከትሎ ወደ ኔቶ ለመቀላቀል እንትን ካቀረቡ መካከል ነው። ስጋት አለባቸው እንግዲህ አብዛኛዎችን ኃይላቸው የሚያገኙት ከሩሲያ ነው። እንግዲህ በተለይ በክረምት ጊዜ አንዳንድ ጊዜ እኮ የእኛ አየር ንብረት በጣም የተለየ ነው። ይሄ ስለማንከፍልበት ነው እንጂ አሁን ይህንን ለዚህ ወደ እኛ እኮ ለማምጣት ከፍለው ነው እነሱ ለእያንዳንዱ ወጪው ዘገባው እንደ ቢቢሲ ዘገባው ሰራ በጣም እያንዳንዱ ሃውስሆልድ ከፍተኛ ወጪ ነው የሚያወጣው በክረምት ወቅት ያንን ሙቀት ለማጣትና ውሃውም በጣም ይቀዘቅዛል። እያንዳንዱ ነገር ማሞቅ ይጠበቅባቸዋል። እስከ 40% የሚሆነውን የተፈጥሮ ጋዛቸውን እንደውም ከሩሲያ ነው የሚያገኙትና አሁን ሩሲያ ካሉበት የፖለቲካ ለመግባባት ተነስታ ይህንን አልክም ስትል በጣም ከፍተኛ ፈተና ውስጥ እየገቡ ያሉት ሀገራት አንዷ ፊንላንድ ናት ማለት እንችላለን። ወደ አማራጭ ገብተዋል። አማራጭም ገብተዋል። በተለይ ግን ቴክኖሎጂው የዚህ አይነት አሁን ከባትሪ ከአሸዋ አይነት የባትሪ መገኘቱ ትልቅ መነጋገሪያ ሆኗል ማለት ነው። ብዙ ጊዜ እንደዚህ አንደኛ የታዳሽ ኃይል የተገኘውን ኃይል ማጠራቀም ነው። ዚ እንግዲህ ቀጥታ አንዳንድ ጊዜ አሁን የነሱ ጋር ችግሩ ምንድነው? ፀሐይን አገኙት ሁልጊዜ አሁን በሶላርም ለመጠቀም ልክ አብዛኛውን ክረምቱ በጣም ረጅም ጊዜ እስከ 8 እስከ 9 ወር የበረዷማ ሁኔታ የሚቆይባቸው የአውሮፓ ሀገራት አሉና በጣም ፈታና በተለይ በተሽከርካሪዎቻቸውን የማሞቅ የቤታቸው ውስጥ የማሞቂያዎችን መጠቀም ግዴታ የሚሆንባቸው ሀገራት አሉ። 13 ወራት የፀሐይ ጸጋ የተባለው ቀላል አይደለምና ይሄ የተሰጠን ትልቅ ጸጋ ነው ብሎ መውሰድ ይቻላልና ይሄ አንዱ እሱ ነው። ሌላው ጉዳይ እንግዲህ በኒውክሌር ኃይል የሚሰራ 5000 ያህል ሰዎችን ማስተናገድ የሚችል ሆቴል ሊገነባ ነው። በአየር ላይ የሚንሳፈፍ ነው። 5000 ሰዎችን ያስተናግዳል። በጣም የሚገርመው ሰዎች አሁን በረራዎች አሉ አይደል? በረራ ያላቸው ሰዎች ቀጥታ ወደዛ መግባት ይችላሉ ማለት ነው። አየር ላይ ያለ እንትኑ ሆቴሉ አየር ላይ የሚንሳፈፍ ነው። ልክ አየር ላይ ተስተናግደው ተጠቅመው መውጣት የሚችሉበት ነውና ወዴት እያመራ እንደሆነ አለማችን በጣም የሚገርም ነው። ከአስር ዓመታት በኋላ ይሰራል የተባለ ሆቴል ነውና ይሄ በ360 ዲግሪ እየዞረ ሁሉም ነገር ማሳየት የሚችል የንግድ ሱቆች፣ ጂሞች እና ቲያትር ቤቶች የተሟሉበት በቃ የተሟላ ትልቅ ሆቴል የሚባል ነውና እንግዲህ አየር ላይ አሁን በ10 ዓመታት ውስጥ ልናየው የምንችል ሆቴል እንትኑ አልቋልና አሁን ከሁሉም የገረመኝ እኔ የሚበሩ አውሮፕላኖች እዛው አርፎ ተስተናግዶ ልክ አሁን ረጅም ርቀት የሚጓዙ አውቶቡሶች የሆነ ቦታ ያርፋል አርፎ ሻይ ቡና ብሎ እንደሚሉት ሁሉ አሁን ይሄም
የዚህ አይነት አገልግሎት ለመስጠት በጣም የተለየ ነው። በጣም የተለየ ነው። እንግዲህ ልክ እንደ አሁን በጣም ቴክኖሎጂ እየተራቀቀ ሲሄድ ስፔስ ላይ ሆቴሎችን የመገንባት ፍላጎት ወደ ስፔስ ደርሶ መመለስ ቅንጦት እየሆነበት ባለበት ጊዜ አሁን ደግሞ እንደዚህ አይነት ቴክኖሎጂዎች መምጣታቸው ያው ቴክኖሎጂው እየዘመነ መሄዱን ያሳያል። ብዙ ስራ የሚጠይቅ ይመስላል። ኒኩሌር ኃይል ነው የሚጠቀመው። ኒኩሌር ለአምስት አመታት ያለ ምንም እንትን እዛ ላይ መቆየት እንደሚችል እንግዲህ መረጃው የሚያሳየውና በተለይ ፍላይት የሚወዱ ሰዎች አፍቃሪዎች ካሉ የዚህ ሆቴል ማንኛ ተጠቃሚዎች ናቸው። ፍርሃት አለበት አይደል? የበረራ ፍርሃት ያለበት ሰው ጭራሽ አይደለም ይሄንን ሆቴል ይጠቀም በጣም ይጓጓች ነው ይመስላል። አዎ በጣም ደስ ይላል። ዛው ደስ ይላል። እንግዲህ ይሄ ነው እንግዲህ ወደ መጨረሻ እንግዲህ ዳይሬክተራችን ናቸው አንድ ቪዲዮ ጋብዝልን እዛ ላይ ውይይት እናደርጋለን። ህጻናት የሚመለከት ነው ማለት ጥሩ በጣም የተለየ ስሜት አላቸው ህጻናት። በተለየ ሰዓት ያላቸው ፍቅር የሚያሳይ ነው። በጣም አሁን ይሄ በተለይም አሁን አንዳንድ ጊዜ ከየት ነው የሚመጣው በሚያስብል ደረጃ ጭካኔ አሁን በተለይ አብሯቸው ያደጉ እንስሳዎች ናቸው። እነዛ እንዴት እንግዲህ እንስሳቱ አንዱ ለምግብነት ይውላል አይደል? እነዛ መታየት የለባቸውም ብሎ አንዳንዱ እንግዲህ እንደምታዩት ነው ቢለው አሁን ይዞ ምሮጥ ህጻን አለ። አንዳንዱ ደግሞ ለምሳሌ ዶሮዎቹን ይዞ ወደ ውጭ የሚሮጥም አለ። አዎ የሚል አለ ይዞ የሚሮጥ አለ። እንግዲህ ለማትረፍ ከጉዳት ለማትረፍ ያላቸው ነገር ነው እና ህጻናት በተለይ ከእንስሳት ጋር ያላቸው ቅርኝነት በልጅነት ጊዜ ያለውን ፍቅር መተሳሰብን እንደው ከፍ ስንል የምናጣበት ነገርም አለና በዚህ ይሄ ደግሞ በጣም የሚገልጽ ነው። ሰዎች አይደለም ለሰዎች ለእንስሳት ምን ያህል ፍቅርና አስተሳሰብ እንዳላቸው በብዛት ደግሞ ከድመትና በእኛ ሀገር በጣም ውሻ ጋር ነው ህጻናት በጣም እንትን ያላቸው ነው። በጣም የሚገርም ስሜት ነው። ከሰውም አልፎ አሁን ምን ያህል ድንበር የለሽ መሆኑን የሚያሳየው በትክክል ልበ ንጹሐን መሆናቸውን የሚያሳየው ከሰዎች አልፈው ለእንስሳትም የሚራሩ ናቸው ህጻናትና እኛ እንዲህ ነን ማለት ነው። ትክክለኛ ማንነታችን እንደዚህ ነው። እንግዲህ በኋላ ነው ሰው በእንትኖች እየተቀየሩ እንግዲህ ይሄ ማለት ሰዎች ትልቅ ሲሆኑ ሁሉም ጨካኝ ይሆናሉ ማለት ሳይሆን እንግዲህ መነሻቸው ሁሉም ሰዎች መነሻቸው እንግዲህ ለሰው ቀርቶ እንዲህ ለህፃናት ለእንስሳት እንኳን የሚራሩ ናቸው እና ሰዎች እንዴት እንደ ህፃናቶች ምን ያህል እንትን እንደሚሉ ከዚህ ትምህርት የምንወስደው ነገር ያለ ይመስለኛል። ምስሉ በደንብ የሚገልጸውም ነው። ለዛሬ ምን የሚያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ያስኳቸው ጉዳዮች ይህን ይመስላል። አብዱልአዚዝ ከልብ ነው የምናመሰግነው። መልካም ቀን ይሆናል። መልካም ቀን። እያንዳንዱ ዕለት የየራሱ ትርጉም አለው፣ የየራሱ ሁነት የተሞላ ነውና ክቡራን ተመልካቾቻችን አሁን ደግሞ ዕለቱን በታሪክ ወደ ተገናኘው መሰናዷችን ልናልፍ ነው። ሁለተኛውና የመጨረሻው የጨረቃ ላይ የእግር ጉዞ የተደረገው በአሜሪካዊ ጂን ሰርናን ልክ በዛሬው ዕለት በአውሮፓውያኑ የዘመን ቀመር ሐምሌ 8 1966 ነበር። አዎ፣ ባልደረባችን ፍሬህይወት ረታ ደግሞ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅታለች። እሱን ተከታትለን ተመልሰን እንገናኛለን። አሜሪካዊው የባህር ኃይል ካፒቴን የነበረው ጂን ሰርናን ወደ ህዋ 3 ጊዜ ወደ ጨረቃ ደግሞ 2 ጊዜ በመብረር በዓለም ያሰሳ ታሪክ የራሱን አሻራ መጣል ችሏል። ታሪክ ሰርናንን በደማቅ የሚያወሳው ግን የዛሬ 56 ዓመት በጨረቃ ውስጥ ለ2 ሰዓታት የተራመደ ሁለተኛው አሜሪካዊና እስካሁን ባለው የታሪክ መዝገብ የመጨረሻው የጨረቃ ላይ የእግር ተጓዥ በመሆኑ ነው። ጂን ሰርናን በአሜሪካዋ ቺካጎ በፈረንጆቹ መጋቢት 14 1964 ተወለደ።
ሰርናን የጠፈር ተመራማሪ ከመሆኑ በፊት በኤሌክትሪካል ምህንድስና በመጀመሪያ ዲግሪ ተመርቆ ከዚያም የአሜሪካ ባህር ኃይልን ተቀላቀለ። ከበረራ ስልጠና በኋላ የባህር ኃይል አቬተር ክንትን ተቀብሎ ተዋጊ አብራሪ ሆኖ ማገልገል ጀመረ። እንደ አውሮፓውያኑ አቆጣጠር በ1963 ከአሜሪካ የባህር ኃይል ድረ ምረቃ ትምህርት ቤት በአይሮኖቲካል ምህንድስና ሁለተኛ ዲግሪውን አገኘ። ጃሚኒ 9 ለሚባለው የጨረቃ ላይ ጉዞ ተልእኮ ናሳ ጠፈርተኞችን ይፈልግ ነበርና ሰርናን በጥቅምት ወር 1963 በናሳ ከተመረጡ 14 ጠፈርተኞች መካከል አንዱ መሆን ቻለ። ጃሚኒ 9 አብራሪና ረዳት አብራሪ የሆኑት ኤሊዮት ሲና ቻርለስ ባሴት በየካቲት ወር 1966 ወደ ማክዶኔል አውሮፕላን ጣቢያ በመብረር ላይ ሳሉ በደረሰባቸው አደጋ ህይወታቸው በማለፉ ተጠባባቂ ሰራተኞች የነበሩት ቶማስ ስታፎርድና ጂን ሰርናን ዋና አብራሪ የመሆን እድሉ ቀናቸው። የተልእኮ የመጀመሪያው ስም ጃሚኒ 9 የነበረው ጃሚኒ 9 ኤ በሚል ተተክቶ ስታፎርድና ሰርናን ሰኔ 3 እስከ 6 ለ3 ቀናት የሚቆይ ጉዞ ወደ ጨረቃ ቢያደርጉም በመነሻ ዝግጅት ስህተት ምክንያት ጉዞ ኢላማውን መምታት ስለተሳነው ወደ ምድር ተመልሷል። ከወር ቆይታ በኋላ ሰርናን ዳግም ለተልእኮ በመታጨቱ ጉዞ ወደ ጨረቃ በማድረግ ከብዙ ውጥረትና ድካም በኋላ ለሁለት ሰዓታት በጨረቃ የእግር ጉዞ በማድረግ ሁለተኛውና የመጨረሻው ሰው በመሆን የሀገሩን ባንዲራ በመትከል ለራሱም ለሀገሩም ደማቅ ታሪክ ማስመዝገብ ችሏል። ሰርናን በ82 ዓመቱ በፈረንጆቹ ጥር 16 2017 ከዚህ ዓለም በሞት ተለየ። ክብሯን ተመልካቾቻችን የማለዳ ምርጫችሁ ሆነን አብራችሁን ስላላችሁ ደስ ይለናል። አብራችሁን እንድትቆዩ አሁንም በክብር እንጋብዛለን። ከጤና ይስጥልኝ ኢትዮጵያ ከምንመለከታቸው ጉዳዮች መካከል አሁን ስፖርታዊ ጉዳዮችን የምንመለከትበት ሰዓት ላይ ደርሰናል። ለዚህ ደግሞ ባልደረባችን ሰለሞን አባቡ ስቱዲዮ ደርሷል። ሰለሞን ጤና ይስጥልኝ። ማድራሹ ስከር ነው ሚሮ ይመስገን። ምን አዳዲስ ነገሮች አሉ? መልካም። ትናንት በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ የአመቱ ሽልማት ተበርክቷል። ከዚህ ቀደም በጣም የተጋነ የጊዜ ቀመር ልዩነት የኖረ ነበር ሽልማቱ አይደል? ወደ ቀጣዩ አመት ይዘዋወራልና፣ ግን የዛሬ ሳምንት ነው የኢትዮጵያ ፕሪሚየር ሊግ ፍጻሜውን ያገኘው። በሳምንቱ ሽልማቱ ተበርክቷል። ይሄ ትልቅ ምርታ ነው። አዲስ ልምድ ነው። አዎ፣ ከዚህ በኋላ መቀጠል ያለበት ነው። ከዚህ እንጀምራለን። የስታዲየሞቻችን ጉዳይም አሁንም ወቅታዊ ጉዳይ ነው ብዬ አስባለሁኝና እሱ እናነሳለን። ከውጪ የዝውውር ጉዳዮችን እንዲሁም ሜዳ ቴኒስ ላይ ቆይተን የምናነሳቸው ጉዳዮች ይኖራሉ። አስቀድሜ ካነሳሁት ጉዳይ ከሀገር ውስጥ ልጀምር። የ2014 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግ የኮከቡ ሽልማትና የማጠቃለያ ሊጉ ፕሮግራም ተከናውኗል ትናንትና። ለማንኛውም ከዚህ አስቀድመን ግን የስፖንሰራችን የህብረት ባንክ ማስታወቂያን ሰምተን እንመለስና ወደ ስፖርታዊ ጉዳዮቻችን የምናልፍ ይሆናል። ሁሌም ቀናችንን ስንጀምር በንጹህ ልቦናና በኸይር ሐሳብ ሲሆን ውሏችን የተባረከ ይሆናል። ማኅበራዊ ትስስርና ወንድማማችነት በነቢያችን ሰለላሁ ዐለይሂ ወሰለም የታዘዙ መልካም ተግባራት ናቸው። ኢድ አልአድሃ አረፋ የአላህ መልካም ውዴታ የሚገለጥበት ለአላህ ብቻ ብለው ምእመናን ሐጅ የሚያደርጉበትና በረካ የሚያገኙበት በዓል ነው። አረፋ ታላቅ የደስታ የህብረትና ያለው ለሌለው የሚያካፍልበት በዓል ነው። በምንም ሁኔታ ውስጥ ብንሆን በጎን እንዳቅማችን ከማድረግ ምንም አያግደንም። ለሰዎች የተደረገ ኸይር ሥራ በአላህ ዘንድ ተወዳጅና ትልቅ አጅር አለው። ህብረት ባንክ ለመላው የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ እያለ ህብር ሐቅ የተሰኘውን ከወለድ ነፃ የባንክ አገልግሎታችንን እንድትጠቀሙ ይጋብዛል። ህብረት ባንክ፣ በህብረት እንደግ። ኢድ ሙባረክ። ስፖንሰራችን ባንክን እያመሰገንን በቀጥታ ወደ ስፖርታዊ ጉዳዮቻችን እናልፋለን። ምስክርና ሜሮን አስቀድሜ ያነሳሁትን ጉዳይ ቀዳሚ ላድርግ። የ2014 ዓ.ም የኢትዮጵያ ፕሪሚየር ሊግ የኮከቡ ሽልማትና የሊጉ የማጠቃለያ ፕሮግራም ትናንትና በሸራተን አዲስ ሆቴል የተከናወነው። በአመቱ በኢትዮጵያ ፕሪሚየር ሊግ በተለያዩ ዘርፎች ውጤታማ የሆኑ ተጫዋቾች፣ አሰልጣኝና ዳኞች ናቸው ትናንትና በነበረው ሽልማት የተበረከተላቸው። ደማቅ ስነስርዓት ነበር። ትናንትና የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ እንዲሁም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን ጀምሮ በርካታ እንግዶች በትናንት በነበረው ፕሮግራም ላይ ተገኝተዋል። በምስሉ ላይ የምንመለከተውን ሽልማቱን እናንሳ። እንግዲህ አመቱ የሊጉ ዋንጫ አሸናፊ መሆኑ ይታወቃል። ቅዱስ ጊዮርጊስ 3
ኮኮቦችን በማስመረጥ ቀዳሚው ክለብ ሆኗል። ትናንትና አማካዩ ጋቶች ፓኖም የአመቱ የኢትዮጵያ ፕሪሚየር ሊግ ኮኮብ ተጫዋች ተብሎ ተመርጦ የ210,000 ብር ሽልማት ተበርክቶለታል። ከሀገር ውስጥ ቆይታ በኋላ ወደ ውጭ አቅንቶ እንደነበር ይታወሳል። ከሳውዲ አረቢያ የክለቦች ቆይታ በኋላ ከመጣ በኋላ በሌሎች ክለቦች ብዙም የቀድሞውን ጋቶች ፓኖም አልተመለከትነውም ብዬ አስባለሁ ከአቅም አንጻርና፣ ዘንድሮ ግን አስገራሚ አቅሙን ያሳየውን ጋቶች ፓኖምን አይተነዋል። ቅዱስ ጊዮርጊስ ዋንጫውን እንዲያሳካ በአመቱ አንድ ጨዋታ ብቻ ነው የሸነፈው እና ከሚጠቀሱ በጣም ውጤታማ ጨዋቾች መካከል ጋቶች ቀዳሚ ነው ብዬ አስባለሁ። ምርጫው ብዙ የሀገር ውስጥ የእግር ኳስ ቤተሰቦችን የሚያስማማ ነው ከነበረው አቅም አንጻር። ስለማንኛውም የቅዱስ ጊዮርጊሱ አሰልጣኝ ዘሪሁን ሸንገታ በበኩሉ የውድድሩ ኮከብ አሰልጣኝ ተብሎ ትናንትና ተመርጦ የ200,000 ብር ሽልማት ተበርክቶለታል። ቅዱስ ጊዮርጊስ ከዚህ በፊት በነበሩ አመታት የውጭ ዜጎችን የውጭ ዜግነት ያላቸው አሰልጣኞችን በመጠቀም የሚታወቅ ነበር እና አሁን ላይ በዚህ አመት የውጭ ዜግነት ያለውን አሰልጣኝ ካሰናበተ በኋላ የቀድሞ ተጫዋቹ ዘሪሁን ሸንገታ አሰልጣኝ ሆኖ በጣም የሚገርም የውድድር አመትን እንግዲህ ከክለቡ ጋር ማሳለፍ ችሎ ትናንትና ኮከብ አሰልጣኝ ተብሎ የአመቱ አሰልጣኝ ተብሎ ተመርጧል። ዩጋንዳዊ ግብ ጠባቂ ቻርለስ ሉኳንጎን በበኩሉ የውድድር አመቱ ኮከብ ግብ ጠባቂ ተብሎ ተመርጦ የ150,000 ብር ሽልማት ተበርክቶለታል። ስለዚህ ከዋንጫ ባሻገር በኮከቦች ምርጫ ላይም ትልቁን ቦታ ቅዱስ ጊዮርጊስ ወስዷል ማለት ነው። የጅማ አባጅፋሩ ወጣቱ ግብ ጠባቂ አላዛር ማርቆስ የአመቱ ምርጥ ወጣት ተጫዋች ተብሎ ተመርጧል። በደንብ ሊያስማማ የሚችል ምርጫ ነው ብዬ አስባለሁ። የ105,000 ብር ሽልማት ተበርክቶለታል። እንግዲህ ጅማሮን ከሐዋሳ ከነማ ካደረገ በኋላ ከክለቦች ቆይታ በኋላ ዘንድሮ ጅማ አባጅፋር ወደ ከፍተኛ ሊጉ ቢወርድም በጣም የሚገርም የውድድር አመትን ይህ ግብ ጠባቂ ማሳለፍ የቻለው በ16 ግቦች የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ያጠናቀው ይገዙ ቦጋ ላይ የውድድር አመቱ የከፍተኛ ግብ አግቢነት ሽልማትን በማሸነፍ የ200,000 ብር ተሸላሚ ሆኗል። ሌሎች ሽልማቶችን ስንመለከት ኢንተርናሽናል ዋና ዳኛ ኃይላዊ እሱ ባዘዘው የአመቱ ምርጥ ዋና ዳኛ ሆኗል። ኢንተርናሽናል ረዳት ዳኛ ትግል ግዛው ደግሞ ምርጥ ረዳት ዳኛ ተብሎ በመመረጥ እያንዳንዳቸው የ105,000 ብር የገንዘብ ሽልማት ተበርክቶላቸዋል። የምስክርና ሜሮን ከዚህ ባሻገር እንግዲህ 16ቱም ክለቦች ከሊጉ አክሲዮን ማህበር የገንዘብ ክፍሉ ትናንትና ተበርክቶላቸዋልና ከሻምፒዮኑ ቡድን ቅዱስ ጊዮርጊስ አምስተኛ ሆኖ እስከጨረሰው ወላይታ ዲቻ ድረስ እያንዳንዳቸው ከ10,000,000 ብር በላይ አግኝተዋል። ይሄ ሊግ ካምፓኒው ከሱፐር ስፖርት ጋር የፈጠረው ስምምነት በደንብ ክለቦቹ በገንዘብ ጠቃሚ እንዲሆን አድርገዋቸዋል። መውረዳቸውን ያረጋገጡት አዲስ አበባ ከተማ፣ ሰበታና ጅማ አባጅፋ ራሱ እያንዳንዳቸው ከ7-8 ሚሊዮን ብር በላይ ሽልማቶችን ወይም የገንዘብ ክፍሉን ትናንትና አግኝተዋል ማለት ነው። ለማንኛውም ደማቅ ነበር ትናንትና የነበረው ስነስርዓት። ኢትዮጵያ ፕሪሚየር ሊግ እንግዲህ የቤት ኪንግ ከፍተኛ ፉክክርም የታየበት ነበረ። በተለይ ፋሲል ከነማና ጊዮርጊስ በጠባብ ልዩነት ሲከታተሉ የነበሩ ናቸው። ወደ መጨረሻው ጨዋታም ስንመጣ ወራጅ ቀጠና የነበሩት ክለቦችም ከፍተኛ የሆነ ላለመውረድ የነበረው ትግል ከፍተኛ ነበርና የተመልካቾችንም ስሜት የያዘ ውድድር አመት ነበር ለማለት ያስችላል። በሚገባ ያልሻቸውን ነገሮች የለየው የመጨረሻ ሳምንት ነው። ሶስት ላለመውረድ የሚጫወቱ ክለቦች ነበሩ። የቅዱስ ጊዮርጊስና የፋሲል ከነማ ደግሞ የአመቱ ጉዞ በጣም ሊገርም ይችል ነበርና ይሄ የስፖርት ቤተሰቡን ስሜት ይዞ የቆየ ጉዳይ ነው እስከ መጨረሻው ሳምንት። ወደ ሁለተኛው ጉዳይ እንለፍ። ቅድም የገለጽኩላችሁ የእግር ኳሱ እድገት ሽልማቱ ድምቀቱ እንዳለ ቢሆንም ግን አሁንም በዓለም አቀፍና አህጉር አቀፍ ደረጃ ጨዋታዎችን የሚያስተናግድ ስታዲየም የለም። በስደት ነው አርሎቱ ብሔራዊ ቡድን በቅርቡ ከግብፅም ጋር ከማላዊም ጋር ያደረገውን ጨዋታ ከሜዳ ውጭ ነው ያደረገው። በተለይ ደጋፊዎች ኖረውበት ቢሆን የብሔራዊ ቡድን ጨዋታ ሲሆን እንግዲህ የኢትዮጵያ ደጋፊዎች የተለየ ስሜት እንዳላቸው ይታወቃል። እዚህ ብቻ ሳይሆን ውጭም አሳይተዋልና ይሄ ያለመሆኑ በጣም የሚያስቆጭ ነው። እውነት ነው። በተለይ የግብፁ ድል ስናስብ ይሄ ጨዋታ የውጤት ምን አለ በህዝባችን ፊት ቢሆን የብዙዎች ደስታ ነበርና ያው ከዚህ ጋር በተያያዘ የባህር ዳር ዓለም አቀፍ ስታዲየም ትናንት በአማራ ክልል ከፍተኛ አመራሮች ጉብኝት ደርጎለታል። በቅርቡ የአዲስ አበባ ስታዲየም ነበር ምናልባት ለቀጣይ ጉራ ጨዋታዎች ይደርሳል ተብሎ ሲጠበቅ የነበረውና ግን የሳር ተከላውን ተመልክተናል። በጣም ባህላዊ በሆነ መልገድ ይመስላል የሳር ተከላው የተከናወነውና የሊግ ጨዋታዎችን ሊያስተናግድ ይችላል እንጂ አህጉር አቀፍ ጨዋታዎችን የማስተናገድ እድሉ በጣም የጠበበ ነው። ለማንኛውም ትናንትና የባህር ዳር ዓለም አቀፍ ስታዲየም ጉብኝት ሲደረግለት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና ሌሎች የስራ ኃላፊዎች ስታዲየሙ አሁን የሚገኝበትን ሁኔታና እንዲጠናቀቅ የሚያስፈልጉ ጉዳዮችን በጉብኝቱ ተመልክተዋልና ከጉብኝቱ በኋላ ስታዲየሙ በፍጥነት ተጠናቆ አህጉር አቀፍ ጨዋታዎችን ማስተናገድ እንዲችል የ700,000,000 ብር ተጨማሪ በጀት እንግዲህ እንዲበጀትለት ሆኗል ማለት ነው። ይሄ ጥሩ ምርታ ነው። ምናልባት አሁን ካሉ ሀገራችን ውስጥ ተጀምረው ካልጥናቁ ስታዲዮች መካከል ጥሩ አቋም ላይ ይገኛል ብዬ ማስበው በቅርብ የብሔራዊ ቡድን ጨዋታዎችን ሲያስተናግድ የነበረው የባህር ዳር ዓለም አቀፍ ስታዲየም ነው እና ምናልባት ቀጣይ ስራዎችን ማጠናቅ የሚቻልበት ድል ካለ የአፍሪካ ዋንጫ የማጣሪያ ቀጣይ ጨዋታ መስከረም ወር አጋማሽ ላይ ነው የሚደረገው ከጊኒ ጋር እና ስለዚህን ጨዋታ የባህር ዳር ዓለም አቀፍ ስታዲየም ሊያስተናግድ የሚችልበት ድል አለ። ግን በጣም ጥቂት ወራት ናቸው ያሉት። በእነዚህ ጊዜያት እነዚህን ስራዎች ማጠናቀቅ ያስፈልጋል። በቀጥታ ወደ ውጭ ስፖርታዊ መረጃዎቻችን አልፈን የክርስቲያኖ ሮናልዶን ጉዳይ ቀዳሚ እናደርግ
እናደርጋለን። በማንቸስተር ዩናይትድ የቀድሞ ውድድር ዝግጅት ላይ የተገኘ አይደለም። ይሄ ፖርቹጋላዊ ኮከብና ከቤተሰብ ጋር የተያዙ ጉዳዮች ናቸው ለክርስቲያኖ ሮናልዶ በክለቡ ያለ መገኘት እንደ ምክንያት የተነሱ የሚገኙት። ማንቸስተር ዩናይትድ ያው በቀድሞ ውድድር ጉዞ ዛሬ ወደ ታይላንድ ባንኮክ የመጀመሪያ ቱር ያደርጋል። ሮናልዶ ከዚህ ጉዞ ውጪ እንደሆነ ተገልጿልና በታይላንድ ቆይቶ ማንቸስተር ዩናይትድ በላንክሻየር ደርቢ ያው ከእንግሊዝ ውጪ ከሊቨርፑል ጋር ጨዋታውን ያከናውናል። ስለዚህ በዚህ ጨዋታ ላይ ሮናልዶ ለዩናይትድ ግልጋሎት አይሰጥም። ከታይላንድ በኋላ ደግሞ ወደ አውስትራሊያ ነው ማንቸስተር ዩናይትድ ጉዞ የሚያደርገውና ምናልባት ከታይላንድ ቆይታ በኋላም በአውስትራሊያ ሮናልዶን ላንመለከተው እንችላለን ተብሏል። እንግዲህ ክለቡ መልቀቅ እንደሚፈልግ ተናግሯል ተብሏል በግልጽ። ክለቡ ግን አሁንም ለመሸጥ ፍላጎት የለውም። ሮናልዶና ባየር ሙኒክና ቼልሲ አሁንም የተጫዋቹ ፈላጊ መሆናቸው እየተገለጸ ነው የሚገኘው። ቀጣይ የክርስቲያኖ ሮናልዶና የማንቸስተር ዩናይትድ ጉዳይ ምን ይሆናል የሚለውን ጉዳይ የምንመለከተው ይሆናል። አሁን ባለው ሁኔታ ግን ሮናልዶ ተከታታይ የስድስት ቀናት የማንቸስተር ዩናይትድ የቀድሞ ውድድር ልምምዶች ናቸው እንግዲህ ያለፉት። ወደ ሌላኛው ጉዳያችን ስናልፍ እንግሊዛዊው ተከላካይ ጆ ጎሜዝ ከሊቨርፑል ጋር የአምስት ዓመታት አዲስ ኮንትራት መፈራረሙ ተገልጿል። ትናንትና የ25 ዓመቱ ጆ ጎሜዝ 2015 ላይ ነው ሊቨርፑልን የተቀላቀለውና 142 ጨዋታዎችን ለቀዮቹ ማድረግ ችሏል። እስከ 2027 ድረስ ለተጨማሪ 5 ዓመታት በአንፊልድ የሚያቆየው ረጅም የተባለውን ኮንትራት ትናንትና ፈርሟል። በእርግጥ ብዙ ጉዳት የሚያስቸግረው ተጫዋች እንደሆነ በሚጠበቅበት ልክ ሊቨርፑልን ያገለገለ ተጫዋች አይደለም። ግን ተከላካይ መስመር ላይ ክፍተት ሲፈጠር በሚኖረው ክፍተት ላይ የርገን ክሎፕ እምነት ጥሎበት እየገባ በጣም ጥሩ አቅም ሲያሳይ የነበረ ተጫዋች ነው። ሻምፒየንስ ሊግ፣ ፕሪሚየር ሊግ፣ የኤፍኤ እና ካራባ ዋንጫ እንዲሁም የዩኤፋ ሱፐር ካፕ እና የዓለም የክለቦች ዋንጫን በሊቨርፑል ቆይታው ማሳካት ችሏል። አሁንም ለሊቨርፑል በጣም ብዙ ጨዋታዎችን የማድረግ አቅም አለኝ፣ ፍላጎቱም አለኝ፣ ኮንትራቴን በማራዘሜ በጣም ደስተኛ ነኝ የሚል ሀሳቡን እንግዲህ ጆ ጎሜዝ ሰጥቷል። ኒኮ ዊሊያምስ የሚባል ተጫዋች ደግሞ ወጣት ተጫዋች ነው እና ወደ ፉሏም አቅንቷል። ከዚሁ ከሊቨርፑል ጋር በተያያዘ ትናንት ማምሻውን በሰማው የዝውውር ዜና ወደ ሌላው የዝውውር መረጃችን ስናልፍ የባርሴሎናው ፕሬዚዳንት ዮዋን ላፖርታ ባርሴሎና እንግዲህ የቀደመው ክብሩን እንዲያገኝ ለማድረግ በጣም ትላልቅ ዝውውሮችን እየፈጸሙ ይገኛሉ። ምናልባት በፕሬዚዳንትነት የሁለተኛ ዓመት ዘመናቸው ዘንድሮ ጥሩ ስራ የሰሩ ይመስላል እና ቀጣዩ የባርሴሎና ተጫዋች ይሆናል ተብሎ እየጠበቀ የሚገኘው በምስሉ ላይ የምንመለከተው ፖላንዳዊ አጥቂ ሮበርት ሌቫንዶውስኪ ነው እና የዝውውሩ ድርድር በጣም በጥሩ ሁኔታ እየሄደ እንደሚገኝ ፕሬዚዳንቱ ተናግረዋል። ከባየር ሙኒክ በኩል ያለው ምላሽም መልካም እንደሆነ ነው ፕሬዚዳንቱ ዮሐን ላፖርታ እንግዲህ ሀሳባቸውን የሰጡት። ሌቫንዶውስኪ በሙኒክ ቤት የሚቆይበት እድል በጣም የጠበበ ይመስላል። የሚገራርሙ ስኬቶችን አስመዝግቧል ከቁጥር አንጻር ካየ ነው። ነገር ግን በቅርብ ዓመታት በነገራችን ላይ በክለቡ ፕሬዚዳንቶችና ኃላፊዎች በሚሰጠው ክብር ይመስላል ደስተኛ እንዳልሆነ በግልጽ ከአንድ ሚዲያ ጋር በነበረው ቆይታ ሲናገር እንደነበር እናስታውሳለን። የዝውውሩ ዋጋ እስከ 34 ሚሊዮን ፓውንድ ይደርሳል ተብሎ ነው የሚጠበቀውና ይህንን ለመክፈል ደግሞ ባርሴሎና ፈቃደኛ ነው። ምናልባት የሁለቱ ክለቦች ስምምነትና የተጫዋቹ ፍላጎት ነው በቀጣይ ሊጠበቅ የሚችለው። ፒየር ኤምሪክ ኦባሜያንግ በቦርሻ ዶርትመንድ የሮበርት ሌቫንዶውስኪ አጣማሪ እንደነበር እናስታውሳለን። የእነዚህን ሁለት አጥቂዎች ጥምረት ዳግም እንግዲህ በባርሳ ለመፍጠር ነው ዮሐን ላፖርታ ጥረት እያደረጉ የሚገኙት። ሌቫንዶውስኪ በባየር ሙኒክ ቤት ለ8 ዓመታት ያክል ቆይታ አድርጓል እና በ252 ጨዋታዎች 238 የቡንደስሊጋ ጎሎችን ማስቆጠር ችሏል። ይሄ በሊግ ደረጃ በጣም ትልቅ ሊባል የሚችል ቁጥር ነው። ስለዚህ በላሊጋው ዳግም ስኬታማ ለመሆን ባርሴሎና በሊግ ደረጃ ስኬታማ የሆነውን ቁጥር ያለውን ሌቫንዶውስኪን ማስፈረም የመጀመሪያው ተቀዳሚ ዓላማ ይሆናል ተብሎ ነው የሚጠበቀው። አዳማ ትራውሬና ዲዮን ከክለቡ ለቀዋል። ለማንኛውም በቀጣይ የምንሰማው ዝውውር ሊሆን ይችላል። ወደ መጨረሻው ጉዳያችን እንለፍ። ሜዳ ቴኒስን ነው የምናነሳው። ስፔናዊው ራፋኤል ናዳል ከዌምብልደን ግማሽ ፍጻሜ በጉዳት ምክንያት ራሱን ማግለሉ ሰምቷል። ይሄ ማምሻውን የሰማው ትልቁ የስፖርት ዜና ነው ብዬ አስባለሁ። ምስክርና ሜሮን የዌምብልደን የሜዳ ቴኒስ የግማሽ ፍጻሜ አንደኛው ጨዋታ ዛሬ ነበር ይደረጋል ተብሎ ቀጠሮ የተያዘለትና ራፋኤል ናዳል ከአውስትራሊያው ግሪጎሪስ ጋር ጨዋታውን ሊያከናውን ቀጠሮ የተያዘለት ነገር ግን በሩብ ፍጻሜው ጨዋታ ላይ ከገጠመው ጉዳት ማገገም ባለመቻሉ ከግማሽ ፍጻሜው ጨዋታ ውጪ ሆኗል። በእንባ ታጅቦ ነው በነገራችን ላይ ከግማሽ ፍጻሜው ጨዋታ ውጪ ስለመሆኑ የተናገረው። በተመሳሳይ ወላጅ አባቱም በጣም ማዘናቸውን ገልጸዋል። ትላንት በጨዋታውን ሲያከናውን በነበረበት ወቅት አባቱ ሜዳ ላይ ነበሩ። እንዲያቋርጥ በተደጋጋሚ ሲነግሩት ነበር። እሱ ግን እየታገለ ነበር ያንን ጨዋታ ሲያደርግ የነበረውና የወጡ የነበሩ ምስሎች አባቱ ምን ያህል ሲጨነቁ እንደነበረ የሚያሳይ ነው። ምናልባትም ቀጣዩን የቴኒስ ህይወቱን እንዳያቋርጥበትም እንደ አይነት ጉዳቶች ያሰጉታል ራፋኤል ናዳል። 23ኛ የግራንድ ስላም ድሉን ለማሳካት ነበር ሲጫወት የነበረው ራፋኤል ናዳል። ስለዚህ ተጋጣሚው ግሪጎሪስ በቀጥታ ለዌምብልደን ፍጻሜ ማለፉን አረጋግጧል። ዛሬ ሰርቢያው ኖቫክ ጆኮቪች እና አሜሪካዊው ካሜሮን ኖ
ኖሪ ጨዋታቸውን ያረጋሉ። እነዚህ አሸናፊዎችን የአውስትራሊያ ተጫዋች የሚገጥም ይሆናል ማለት ነው። እንግዲህ ለ22 ጊዜ ግራንድ ስላም በማሸነፍ ባለ ሪከርድ ተጫዋች ነው። ሁሌም ቴኒስን ካነሳን በነገራችን ላይ በቅርብ ጊዜ ካየናቸው በቀዳሚነት ሊጠቀስ የሚችል ተጫዋች ነው ብዬ አስባለሁ። ራፋኤል ናዳል በተጠባቂው ከግራንድ ስላም ውድድሮች መካከል አንደኛው በሆነው በዌምብልደን ውድድር ከግማሽ ፍጻሜ በኋላ አንመለከተውም ማለት ነው። ለጤና ስጥልኝ ኢትዮጵያ ያዝናቸው ስፖርታዊ ጉዳዮች ይህን ይመስላል። እጅግ በጣም እናመሰግናለን። መልካም ቀን። መልካም ቀን ለእናንተ። አመሰግናለሁ። ክቡራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ እየተከታተላችሁ ነው የምትገኙት። የተለያዩ ርዕሰ ጉዳዮችን ያነሳን ወደ እናንተ እየደረስን ነው የሚገኘው። ወደ ተከታዩ ዘገባችን ስናልፍ ደግሞ በዓልን የተመለከተ ነው። እንግዲህ የኢድ አል አድሃ የአረፋ በዓል በደመቀ ሁኔታ ከሚከበርባቸው የሀገራችን አካባቢዎች አንዱ ቤንሻንጉል ጉሙዝ ክልል ነው። ባለረባችን የኑስ መሀመድ ደግሞ ወደ ክልሉ አቅንቶ ነበር። በተለይ በቤኒሻንጉል ጉሙዝ ክልል የአሶሳ ከተማና ሌሎች አካባቢዎች ያለው የበዓል እሴቱ ምን ይመስላል በሚለው ላይ የተለያዩ ስራዎችን ሲሰራ ቆይቶ ነው የመጣው። እንደ አልብሪክ ያሉ የማህበረሰብን የእደ ጥበብ ውጤቶች የሚያሳዩ ሁነቶች በስፋት የሚጠበቁ ናቸው። ከዚህ በዓል ጋር ተያይዞ እሱን ያስቃኘንና ተመልሰን እንገናኛለን። አልብሪክ ከጭቃ የሚሰራ ሸክላ ሲሆን የበረሃው ፍሪጅ በመባል ይታወቃል። በብቸኝነት በቤንሻንጉል ጉሙዝ ክልል አሶሳ ዞን በሚኖሩ የብሔረሰቡ አባላት የሚሰራው አልብሪክ ውሃን አቀዝቅዞ ለመጠጫነት ከመጠቀም ባለፈ የመልካም እሴት መገለጫ ነው። ለረጅም ጊዜ አልብሪክ በመስራት የሚታወቀው ወጣት ሐሚድ ኢሳ አልብሪክ በማህበረሰቡ ዘንድ የሚወደድ መሆኑንና የሩቅ ሀገር መንገደኛ ውሃ ቢጠማ እንኳን ከመንገድ ላይ አግኝቶ እንዲጠጣው በማሰብ ከዛፍ ስር የሚቀመጥ ባህላዊ መገልገያ ዕቃ መሆኑን አንስቷል። እኛ በእኛ ቀበሌ ዙሪያ ትልቁ መንገድ አለ። ወደ ዱልሼታሉ የሚገባ ወደ ሱዳን የሚሄድ መንገድ አለ። እቺ በበጋ ጊዜ ቢያንስ አንድ 10-15 ተደርድሮ ውሃ ይሞሉበታል። ከዛ ከጠገቡ ደግሞ ኩባያ ይቀመጣል። ማንኛውም መንገደኛ ተጠቅሞ ይሄዳል። ውሃው ማለት ነው። ቀዝቅዞ ቁጭ ብሎ ያው ተዘጋጅቶ ለማንኛውም መንገደኛ ተጠቅሞበት ይሄዳል ማለት ነው። ይሄ ለአጁር የሚባል ነው። እንግዲህ ውሃ ወደ መንገድ ማቅረብ አጁር ያለው ከፈጣሪ ይሄ ማንኛውም መንገደኛ ትንሹ ውሃ የሚጠጣ ውሃ አገኝቶ ከጠጣ አልሐምዱሊላህ ብሎ ካለ ለአጁር አጁር እናገኛለን ማለት ነው ከፈጣሪ። ስለዚህ ውሃ አይከለከልም፣ ለእንግዳ ውሃ ይሰጣል ማለት ነው። መንገድ ላይ ያገኛል ማለት ነው። ሁሉም በቃ ለእንግዳ ቅድሚያ ውሃ መስጠት ነው ለእንግዳ ማለት ነው። ዙምባራ በአካባቢው የሚታወቅና የሚሰራ የቤንሻንጉል ብሔረሰብ ባህላዊ የሙዚቃ መሳሪያ ነው። ልክ እንደ አልብሪክ ሁሉ የማህበረሰቡ የመልካም እሴቶች መገለጫ ሲሆን ለደስታ፣ ለሐዘን፣ ለሰርግ የሚከወንና እንግዳ ሲመጣ ጥሩ አቀባበል የሚደረግበት የሙዚቃ መሳሪያ ነው። እንግዲህ አልበሽር ይባላለሁኝ። የባሮ ባለ ዙምባራ ነኝ። እንግዲህ እዚህ ጋር ማስተላልፈው ምንድን ነው? ይሄ ስራ ዙምባራ እንግዲህ ያው ከአባቶቻችን ወርሴን ነው። ሰርግ የሚያዳምቀው ደግሞ ያው ሱምባራ ሲነፋ ነው። በዓል በዓል የሚያሰኘው ደግሞ ያው ሙዚቃ ሲነፋ ነው። እንግዳ አቀባበልም በዛ ነው የምንቀባበለው። ስለዚህ ነው አሁን እኔም ሙዚቃ መሳሪያን ያዘጋጅ ነው ደግሞ በነገ ዕለት 1443ኛው የኢደል አድሃ አረፋ በዓል በመላው ሀገሪቱ ይከበራል። በቤንሻንጉል ጉሙዝ ክልልም በዓሉ ሲከበር እነዚህ ድንቅ እሴቶች ጎልተው የሚታዩ ሲሆን በአኖባ ባህላዊ ጨዋታ ደግሞ ይበልጥ ይደምቃል። አኖባ በዛን ጊዜ የነበሩ ነቢያት ሃይማኖትን ለመስበክ አኖባ ሰዎቹ ይሰሩ የነበሩትን ነገሮችን ወደ አኖባ አበጁለትና አኖባ ሰዎችን ለመሰብሰብ አኖባ የሚመታው መጀመሪያ የሚሰራው በእሁድ ማዳ ለሰኞ፣ ሐሙስ ማዳ ለአርብ ነው የሚሰራው። በዛን ጊዜ ሼሆች ይመጡና ስብስብ በሚሰበሰቡበት ጊዜ አኖባን ያቆሙና አላህ እንደዚህ አድርጓል፣ አላህ ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ አድርጉ፣ ይሄ አታድርጉ በማለት ለተሰበሰቡ ሰዎች የሚሰራበት ምክንያት ነበር የተደረገው።
እንግዲህ ተመለሰናል። ክብራን ተመልካቾቻችን እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሰን የመዝናኛ ክፍለ ባልደረባችንን የኑስ መሐመድን እዚህ ስቱዲዮ ጋብዘናል። እየጠበቅነው ነው። እስካሁን አልመጣ። አዎ በጣም ደስ ብሎኝ ይባል የኑስ ባለው አኳሃን ነው ይመጣ። እንዴት አደርክ? እንዴት አደርሃል? የተለየ ነው አመጣጥህ። እንግዳ ስንጋብዝ ሌላ ጊዜ እንግዳችን ቁጭ ብለው ነው የሚጠብቁን። አሁን የኑስ ከውጭ ነው የመጣው። እሺ አመሰግናለሁ። ያው ነገ በዓል ስለሆነ ሁላችንም እንኳን አደረሰልን ማለት ነው። በጣም ነው አመሰግናለሁ። ያው ቸኮሌት ምናምን ነበረ ግን እሺ በጣም ነው አመሰግናለሁ። በጣም ነው እሺ እንኳን አደረሰን። እንኳን አብሮ አደረሰን። ይሄ ነገር እንዳይከፈት አድርገው እንዲያመጣ በቃ እንከፍታለን። በኋላ በጀም ቁርስ አሁን ወጪ የለብን። አዎ ጨርሰናል። የሱን ግብዣ አግኝተናል። እንዴት ነበር ቆይታ? አሪፍ ነበረ። ያው ቀደም ሲል እንዳያችሁት የኢደል አድሃን ወይ ማረፋ ባለ ማክበር ራቅ ብዬ ከአዲስ አበባ በአውሮፕላን 55 ደቂቃ መንገድ ተጉዤ ቤንሻንጉል ነበር የከረምኩትና ጥሩ ነበር። ደስ ይላል በጣም። እስቲ በቤንሻንጉል መቀጠል ግድ የለም። ምስሉ በጣም ኢንተረስቲንግ ስለነበሩ የነበሩ ሁኔታዎችን ስንመለከት ስለነበረ ምን አይነት ስሜት ሰጠህ የሚለው ላነሳ ነበር። እሺ ጥሩ። እንግዲህ ያረፋ በዓል ያው የመስዋዕትነት በዓል በመባል ይታወቃል። ከዚህ ጋር በተገናኘ በርካታ ነገሮች ይደረጋሉ። በአንዳንድ የአካባቢያችን ቦታ ደግሞ ስንሄድ የተለየ ለየት ያለ አከባበር ይገጥመናል እና ከዛ አንጻር እኔ የቆየሁበት አሶሳና አካባቢው ያያችሁት የኢደል አድሃ ወይም የአረፋ በዓል አከባበር የተለየ በአካባቢው በሚገኙ ቁሳቁሶች በተሰራ አከባበሩም ጨዋታውም ኢንዲጂነስ ወይም ደግሞ ቲፒካል ምን ወይም በአካባቢው ብቻ የሚገኝ አይነት ሆኖ ያገኘሁበትና በጣም ደስ በሚል የሚል አከባበር ነበር። ልዩ ልዩ ነገሮች አሉ። መጀመሪያ ላይ ያየነው የአልብሪክን ሁኔታ ነበር። አልብሪክ አሶሳ አካባቢ የሚሰራ ለየት ያለ እንደ ሸክላ አይነት እቃ ሆኖ ግን የሚጠቅመው ለውሃ ማቀዝቀዣነት በቅጽል ስሙ የበረሃው ፍሪጅ በመባል ይጠራል እና እኔ የትም ቦታ አልገጠመኝም። በየትኛውም ቦታ ላይ እስካሁን ብዙ ነገሮችን ለማየት ሞክረናል፣ ግን በሸክላ ተሰርቶ ግን ፍሪጅ የሆነ ነገር ገጥሞን አያውቅም እና እዛ አካባቢ ግን አልብሪክ የሚባል ነገር አለ። ከዚህ ከአፈር የሚሰራ ነው። እሱ ነገር በጣም ደስ ይላል። ከዚህ ከፍሪጅነቱ ባሻገር የትኛውም መንገደኛ በአካባቢ ሲመጣ እንዲጠቀመው በማሰብ በየቦታው ላይ ይቀመጣል። ማንኛውም መንገደኛ ሲያልፍ አግኝቶት እንዲጠጣ በማሰብ የሚቀመጥ አይነት እና የማህበረሰቡ ትክክለኛ እሴት የሚያሳይ እቃ ሆኖ አግኝቸዋለሁ። ከዛ ባሻገር ቅድም ያያችሁት የከበሮ ድምፅ ደግሞ እሱ አኖባ ይባላል። የአኖባ ጨዋታ ብዙ ጊዜ የአረፋ ዕለት ወደ ኋላ ታሪኳ ያመጣጣለው የእምነቱ አባቶች እንደሚያብራሩት ግን ያው እኔ በወቅቱ ያየሁት በጣም በደመቀ ሁኔታ ሲጫወቱበት አባቶች፣ ሴቶች፣ ህጻናት ያለ ልዩነት የሚጫወቱት ጨዋታ ነው። ሌላው እና ዝነኛው ደግሞ የዙምባራ ጨዋታ ነው። ዙምባራ ብዙዎቻችን እዚህ አዲስ አበባ በተለያየ አጋጣሚ ሰምተነው ሊሆን ይችላል። በጣም ረዥም ነው። ከአንድ ሜትር ይረዝማል። እንደዛ ሆኖ ደግሞ የተሰራው በቅል መሆኑ በጣም ይገርማል። እንዲህ አይነት ነገር በሀገራችን መኖሩ በራሱ በጣም ታሪክ ነው እና እንዲህ አይነት ነገሮች የበለጠ በበዓሉ ወቅት ደግሞ የበለጠ ጎልተው የሚታዩበት አካባቢ መሆን አይቻለሁ። በጣም ደስ ይላል። ቆይታ በጣም አስደሳች እንደነበረ የሚያሳይ ነው። ምስጋና ስታቀርብላቸው እያየን ነበር እና ቆይታን ጥሩ እንዳደረጉልህ እንገምታለን። እንግዲህ በቤንሻንጉል ጉሙዝ ክልል ያለው የአረፋ በዓል አከባበር ምን ለየት ያደርገዋል? አሁን እንዳልከን የተለያዩ ነገሮች አሉ። ከዛ በተጨማሪ ልትነግረ የምትፈልገው ነገር ካለ? እኔ እንትኑ ላይ ዜናው ላይ ተንበርክኬ ነበር። በተለይ የተለቀው ማስታወቂያ ላይ አሁን ነገ በስፋት ይተላለፋል። ተንበርክኬ ያለው እና ያልጠበኩት ነገር ስለገጠሜ ነው። አረፋ በባህሪው በዓለም የሚያመሳስለው ነገር አለ። ለምሳሌ እርድ ይደረጋል፣ ኡድሁያ ይባላል። የታረደው ነገር ለድሃ ታካፍያለች። ከየቲሞች ጋር ነው የምታከብሪው። እዛ ለየት የሚያደርገው ነገር አንደኛ ምግቦቻቸው በጣም የተለዩ ናቸው። ባህላዊ የምንላቸው ምግቦች ያሉባቸው ናቸው። አጋምባ የሚባል ምግብ አለ፣ ቀንቄስ የሚባል ምግብ አለ፣ እንዲሁም ደግሞ ስጋ። በተለይ ደግሞ በበዓል ወቅት የተለያዩ የስጋ አይነቶች ናቸው የሚዘወተሩት። እነዚህ ተዘጋጅተው ለእንግዳ እግሩን አጥበው እጁን አጥበው ነው እንግዳ እንግዲህ የሚቀበሉት እና በጣም የተለየ ስሜት አለው። በዛ ላይ በዙምባራ ሰው ሲቀበልሽ የዙምባራው ድምጽ ራሱ እዚህ አዲስ አበባ ድረስ ተከትሎኝ እዚህ ድረስ ተከትሎኝ የሚመጣ እና እስካሁን ድረስም እኛ ሰዎቹ ጋር በነበረን ቆይታ ሚዲያ ራሱ እዛ ቦታ ላይ ሄዶ በትክክል ይሄን ትክክለኛውን ባህል ሰርቶ እንደማያውቅ እና እኛ መምጣታችን ያመሰግኑብን አጋጣሚ፣ እንዲሁም ብዙ ሰው ነው ወጥቶ የተቀበለ እና ከዚህ አንጻር የአካባቢው የበዓል አከባበር እጅግ በጣም የተለየ ነው። በጣም ያምራል። የተለየ ትኩረት ይሰጠዋል። ብቻን አይከበርም። ከማህበረሰብ ጋር ከሚስኪን ጋር ከድሃ ጋር አብረሽ በጋራ የምታከብሪ ነው እና በባህላዊ ጨዋታቸው በምግባቸው ባለባበሳቸው ሳይቀር አይተሽዋል። አለባበሳቸውን የተለየ ኢትዮጵያ ውስጥ በተለያየ ቦታ ስንዞር የተለያየ አይነት አለባበሶች አሉ፣ የባህል ልብሶች አሉ። የዛ አካባቢ ግን ጀለቢያ ነው አለባበሱ፣ የተለየ ነው ከብዙ ቦታ። እኛ ብዙዎቻችን አሁን ጀለቢያ እንለብሳለን በበዓል ወቅት፣ ይሄኛው ግን የማህበረሰቡ እንደ አንድ ባህል መገለጫው ነው እና ምስሉም ጋር እንደምናየው እንግዲህ በተለያዩ የባህል ጨዋታዎችና በምግቡ በመስተንግዷቸው
የተለየ ሆኖ አግኝቻለሁና ተንበርክኬ ነው እዛው ያመሰግንኳቸው። በተለይ ደሞ እዚ የዙምባራን በቅርስነት በዩኔስኮ ለማስመዝገብ የተለያዩ ጥረቶች እየተደረጉ እንደሆነ ስንሰማ ነበር ከሰሞኑ። በተለይ ይሄ የአረፋ በዓልን ስናስብ የእርድ በዓል ነው ያለ ነውና ብዙ መተሳሰብን የሚጠይቅ ወቅት ላይ ነው እንገኘው። መረዳዳት የሚያስፈልግበት እዛ አካባቢ ያለው የመተሳሰብ የመረዳዳት ባህሉ ምን ይመስላል? ከባህሉ ጋር ተያይዞ እንግዲህ አካባቢው የታላቁ ኢትዮጵያ ህዳሴ ግድብ መገኛ ነው። የበርካታ ብሔር ብሔረሰቦች መገኛ ነው። ከአምስት በላይ ብሔሮች አሉ። ኦልሞስት አብዛኛው ኢትዮጵያ የሚገኙ ብሔሮች እዛ ቦታ ላይ ይኖራሉ ማለት ይቻላል። እና ከዚህ አንጻር ከፍተኛ መቻቻል ይጠበቅበታል። ከፍተኛ መስተጋብርም እንቅስቃሴም ያለበት ከሱዳንም ጋር ድንበር የሆነ በጣም ወርቅ የሚመረትበት ኢትዮጵያ ውስጥ ባለፈው ዓመት እንኳን እስከ 20 ኩንታል ወርቅ ነው ክልሉ ለፌዴራል መንግስት በባንኮች የተላለፈው። እና ይህ ከፍተኛ የገቢ ምንጭም ያለበት አካባቢ ነው። ከዛ አንጻር አኗኗራቸውን ስናይ አንደኛ በጣም ብዙ በርካታ ብሔረሰቦች ነው ግን በመቻቻል የሚኖሩ ናቸው። እንግዳ ተቀባይነታቸው አሁን ለምሳሌ እንግዳ ለመቀበል ብቻ ተብሎ የተዘጋጀ ሴት አሁን ዙምባራ ለሰርግ ለለቅሶ ይሏል፣ ግን ለእንግዳ ግን ለየት ባለ መንገድ ሲውል እናየዋለን። እና ሁለተኛው ነገር የአልብሪክ ቅድም ያነሳሁት በራሱ እንግዳን ታሳቢ ተደርጎ ውሃ በር ላይ መቀመጥ ማለት በሀገራችን ሰው ሲመጣ በራችን ላይ ሲደርስ ወይም ደግሞ በአካባቢ ሲደርስ ውሃ ልናቀርብ እንችላለን። እነዚህ ግን በጣም ረጅም ኪሎ ሜትር አስቀምጠው ሰዎች እንዲጠቀሙበት የማድረግ ሴት እና እነዚህ ነገሮች መቻቻልን በጣም የሚያጎለብቱ ናቸው። አካባቢውም ታላቁ የኢትዮጵያ ህዳሴ ግድብን እና ሌሎች በርካታ እንግዶችን እያስተናገደ እስካሁን ድረስ እንደዚህ መቀጠሉ በራሱ ካሉበት ዓለም አቀፋዊ ጫና አንጻር ባህላቸው ጠንካራ መሆናቸው እርስ በርስ መነጋገራቸው ነው እስካሁን ድረስ በሰላም እንዲኖር የተደረገው እና ከዚህ አንጻር ገና ግን እኛ ሚዲያ ያላያቸው ማህበረሰቡ በደንብ ያላወቃቸው የተረዳሁት ነገር ይኖር እሱ በደንብ አሁን ማኦም ይባል አለ፣ ኮሞ ይባል አለ፣ ቤንሻንጉል ይባል ብሔር አለ። በጣም ብዙ ናቸው፣ ግን በደንብ ያላወቅናቸው እና በደንብ ያልሰራንባቸው። ወረድ ስንል ደግሞ ሴቱ በእያንዳንዱ እንትን አሁን ይህንን ቀደም ሲል የነበረውን ዜና የሰራንበት ኡራ ወረዳ ይሰኛል። አሶሳ ለሁለት ተከፍሏል። አንዱ ኡራ ወረዳ ነው እና ኡራ ወረዳ ስር በሚገኙ የተለያዩ ቀበሌዎች ባሮ ይባል አለ። በእነዚህ ቀበሌዎች ውስጥ ነው ያየ ነው እና በደንብ ደግሞ ሁሉ እንዲህ ብንል አውርተን አንጨርሰውም። ስለዚህ በዛ በምዕራብ ኢትዮጵያ አካባቢ ደስ የሚሎች ባህሎች እንዳሉ በደንብ ታዝቢያለሁ። ምናልባት የነሱ በእኔ በኩል አንድ መጨመረው ጉዳይ በኢትዮጵያ ሃይማኖትና ባህል በጣም ያላቸው ቁርኝት በጣም ከፍተኛ እንደሆነ ይነሳል እና እንደዚህ አይነት አካባቢዎች ደግሞ ስትሄድ ያለው ቁርኝት በጣም ከፍ እያለ እንደሚሄድ አስባለሁ። እዛ ምን ታዘብክ? በሃይማኖታዊ ስነስርዓቱና በባህሉ መካከል ያለው መስተጋብር እንዴት የሚገለጽ? እኔ የታዘብኩት የራሳቸው የሆነ ቀለም ነው። ማለት እንግዲህ ያው እምነቱ የሚያዘው ስርዓት አለ፣ አከባበሩ ራሱን የቻለ መንገድ አለው። ጠዋት ተነስተህ ስጋር እንትን እርድ መስዋዕት አድርገህ በአመጣጡ በታሪካዊ አመጣጡ መሰረት ከዛ በኋላ መስጊድ ሄደህ በጋራ ሰግደህ ከዛ ተመልሰህ በጋ ይሄ እንዳለ ሆኖ ግን እኔ በብዙ መንገድ ተለይቶብኛል። አንደኛ ቅድም እንዳልኩ አለባበሳቸው የራሳቸው የሆነ ሴቶችም ወንዶችም አይቻለሁ። ሁለት በእጃቸው የሚይዟቸው የተለያዩ መሳሪያዎች የሙዚቃ መሳሪያዎች አሉ። እነዚህ በጣም ይለያሉ። እንደ ከበሮ አይነት እንዲህ በእጅ እንደዚህ የሚጨለጨል አይነት መሳሪያ ነበር እና የተለያዩ አይነት በእጃቸው የሚይዟቸው በራሱ የዙምባራው ርዝመት አለባበሳቸው ሁሉ ነገራቸው የራሳቸው ነው። ዜማቸው ራሱ በራሳቸው መንገድ የተፈጠሩ ዜማዎች ናቸው፣ ደስ የሚሉ ዜማዎች ናቸው እና እያንዳንዱ ነገር የራሱ የማህበረሰቡ እንጂ ከየትም የመጣ አይደለም። ግን ይሄ ነገር ደግሞ እምነቱን የበለጠ በዓሉን ለማክበር የበለጠ እንደ ጉልበት ነው፣ እንደ አጋዥ ነው። አሁን እዚህ የምናየው ከለዋ ውስጥ ቁጭ ብለው ከለዋ የሚባል አለ። በሁሉ ሙስሊም ቤት በተለይ ለብቻ የምትሰራ ክፍላለች። ቤቶች ሲሰሩ እዛ ውስጥ ሽማግሌ ተጠርቶ ተሰብስቦ ይህን በእጃቸው የያዙትን ከበሮ ይሄ አኖባ ጨዋታ ይባላል። ሰብሰብ ብለው የሚጫወቱበት መንገድ አሁን እንደዚህ የትም አላየንም ኢትዮጵያ ውስጥ በተለይ እና የእነሱ የራሳቸው እዛ ክልል ውስጥ የምናገኘው ባህል ነው። ይሄ ደግሞ ከኋላ ታሪካዊ ምክንያትም አለው አመጣጥም አለው። ከጥንት ከአያቶቻቸውም እስካሁን ድረስ ጠብቀው እንዳቆዩት ነው ሰዎቹ የነገሩኝ እና ይህ ነገር በጣም ይገርማል። በጣም ደስ የሚል ነው። በተለይ ሀገራችን የባለብዙ ታሪክና የባለብዙ እሴት ባለቤት ናት። ነገር ግን በተለይ ደግሞ ከጋዜጠኞች ይህንን ነገር ፈልፍሎ ማውጣትና ለሕዝቡ ማስተዋወቅ ይጠበቅብናል። እንዲሁም ሀገራችን ሰፊ እንደመሆኗ መጠን የሀገራችንን ባህልና ሀገራችንን በደንብ ማወቅ እንዳለብን እያስተማረ መልእክት ያዘለ የሆነ ፕሮግራም ነው ብዬ አስባለሁ። ለበዓል ስጦታውም ለፕሮግራሙም በጣም እጅግ እናመሰግናለን። መልካም በዓል እንዲሆንም እንመኛለን። እሺ፣ እኔም አመሰግናለሁ እናንተንም ሁላችንንም መላውንም የኢትዮጵያ ህዝብ በዚህ አጋጣሚ የቆየሁበትንም የአሶሳና አካባቢው እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሰን ለማለት እወዳለሁ። አመሰግናለሁ። ترك
በርቀት የማህበረሰቡ የዙምባራ ድምጽ እየተሰማኝ ነው። የፈጣሪን ስም የጠራን ጥሩ ጥሩ ነገሮችን ጥሩ ጥሩ ምክሮችን የመከረን የአገር ሽማግሌዎች አባቶች እንዲሁም ደግሞ ሴቶች ከኋላ በኩል ሆነው ጥሩ ጫዋታቸውን ያሳዩን ነው። ወደ መንደራቸው እንደገባን ምን የመሰለ ሙክት አርደው ያውን እንወጣለን እንሰየራለን ጎረቤት እንሄዳለን ሲጋ እናርዳለን ሁሉ ነገር በቃ በደስታ ነው። አልብሬክ እንግዲህ ከዚህ እስከዚህ በሚሰራበት ሰዓት ወይም ከተሰራ በኋላ እቺ ቅርጽ ለማውጣት ድምጹን 12 ኪሎ ሜትር ነው የሚያሰማ። መግለጽ የምፈልገው ተንበርኬ ነውና እጅግ በጣም አመሰግናቸዋለሁ። ተመልሰናል ክብራን ተመልካቾቻችን። እንግዲህ ዘውትር ከሰኞ እስከ አርብ በቀጥታ ወደ እናንተ የሚደርሰው ከ1 ሰዓት እስከ 2 ሰዓት ተኩል የጤና ስጥልኝ ኢትዮጵያ የመረጃ ሰዓታችን አሁንም የተለያዩ ርዕሰ ጉዳዮችን ያነሳሳ ወደ እናንተ መድረሱን ቀጥሏል። እንግዲህ ማለዳ ነው፣ ቁርስ ነው፣ ለበዓል የመጣልንን ስጦታ እየተቃመስን ነው። በጣም ደስ የሚል ቆይታ ነው ያደረግነው። እንግዲህ በነገው ዕለት 1443ኛው የኢድ አል አድሃ የአረፋ በዓል በደመቀ ሁኔታ ይከበራል። ባልደረባችን እንግዲህ እንኳን አደረሳችሁ ሲል ይህንን ስጦታ አምጥቶልናል። ትክክል። ለእኛ ብቻ ሳይሆን የኑስ ያመጣልን የካሜራ ባልደረቦቻችንም ዳይሬክተራችንም አማን አለ ሁሉም በዛሬ ይህንን ጤና ይስጥልን እየሰራን ያለን ባልደረቦቻችን እችን የኑስን ስጦታ እንድቃመሳለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሁን የተለያዩ ርዕሰ ጉዳዮችን እናነሳለን። አንስጉ ለማለት እንወዳለን። ከዛ በተጨማሪ ግን ነገ በዓሉን አስመልክቶ የኑስ መሐመድ ፕሮግራም ወደ እናንተ የሚደርስ ይሆናል። እሱንም እንድትከታተሉት እንጋብዛለን። እንግዲህ በተለይ በዓላት ሲመጡ የተለየ ስሜት አለው። በተለይ መተጋገዙ መደጋገፉ ሊቀጥል የሚገባ ጉዳይ እንደሆነ በተደጋጋሚ ይነሳል። የባህል ሴቱ ሃይማኖታዊ ስነ ስርዓቱ እንዳለ ሆኖ ባህሉ በጣም የተለየ ቦታ እንዲያገኝ የሚያደርገው እሱ ነው ብዬ አስባለሁ። ስለዚህ የአቅመ ደካሞችን በማገዝ በመደገፍ ረገድ ይሄ በአንድ ወቅት ብቻ የሚሰራ ብቻ ሳይሆን በዓላት ሲመጡ ብቻ የምናደርገው ሳይሆን በተደጋጋሚ በዕለት ተዕለት ህይወታችን ውስጥ የምናከናውነው ምንሰራው ምንተገብረው ሊሆን ይገባል ብዬ አስባለሁ። ስለዚህ ይህንን ከማድረግ አንጻር ብዙ ስራዎች መሰራት አለባቸው። የነገውንም በዓል ስናስብ ስናከብር አቅመ ደካሞችን ማሰብ ይገባናል ለማለት ነው። አዎ፣ በተለይ በዚህ በዓል ደግሞ ከእርዱም ባለፈ ሃይማኖታዊ ይዘቱን ስናየው በመረዳዳትና በመተጋገዝ የሚያልፍ በዓል ነው። ያለው ለሌላው አካፍሎ በዓሉን በደስታ የሚያስቡበት ወቅትም እንደሆነ ነው የሚገለጸው። ና በተለይ ሀገራችን ደግሞ በዚህ ወቅት ባለችበት ጊዜ የሁሉም ሰው ትብብር ግድ የሚልበት ሰዓት ላይ እየደረስን ይመስለኛል። ና ሀገራችን ላይ በተከሰተው የኑሮ ውድነት በተለይ ሰዎች ግዴታ የራሳችንን ብቻ በልቶ ማደር ሳይሆን የሌሎችንም ካለን ከተረፈን ብቻ ሳይሆን ካለንም ተካፍለን ማለፍ የሚጠበቅብን ጊዜ ወቅት ላይ ነን እና ሁላችንም እንግዲህ ሃይማኖታዊ ስርዓቶች በሚያዙን መልክ ይሁን እንዲሁም ደግሞ እኛው ራሳችን ሀገራችን ባለችበት ሁኔታ ታሳቢ በማድረግ መተጋገዙና መተባበሩ ጠንክሮ እንዲቀጥል መልእክታችንን ማስተላለፍ እንወዳለን። እንግዲህ በጤና ይስጥልኝ ኢትዮጵያ የተለያዩ ጉዳዮችን እያነሳን ነው የምንገኘው። ክቡራን ተመልካቾቻችን ማለዳ ንሳ ስንጀምር እንዳልነው ቆይታችሁ ከኛ ጋር ከሆነ ብዙ ነገር ወደ እናንተ ይዘን እንመጣለን ባልነው መሰረት እነዚህን ጉዳዮች እያደረስን ነው። አሁን የክፍል ሁለት መሰናዶቻችንን ለመጀመር ዋና ዋና ጉዳዮችን ሊያስታውሰን ባልደረባችን ቶክራች ስቱዲዮ ዳግም መጥቷል። እንኳን ደህና መጣ። በድጋሚ ቆይታችን እንዴት ነው? አሪፍ ነበር። በኋላ ቀምሳት አጫጭር ጉዳዮችን እናድርስ። እሺ፣ አመሰግናለሁ። ጤና ይስጥልን ክብራን ተመልካቾቻችን፣ የሰዓቱን አጫጭር ዜናዎችን ይዘመተናል። ከዜናዎቹ ጋር ቶክሮች ነኝ፣ አብራችሁ ቆዩኝ። በቅድሚያም
ባረሪ ክልል የህዝብን ተጠቃሚነት ለማጎልበት እየተከናወኑ ያሉ ተግባራትን ተጠናክረው ይቀጥላሉ ሲሉ የክልሉ ርዕሰ መስተዳደር አቶ ኦርዲን በድሬ ተናገሩ። የአረሪ ክልል መስተዳደር ምክር ቤት በ2014 ዓ.ም የሴክተር መስሪያ ቤቶች እቅድ ክንውንና በ2015 በጀት ዓመት አማራጭ የበጀት ድልድል ላይ ተወያይቷል። ርዕሰ መስተዳደሩ አቶ ኦርዲን በድሪ በውይይቱ ላይ የተናገሩት በጀት ዓመቱ በክልል የህዝብን ተጠቃሚነት የሚያጎለብቱ የተለያዩ ተግባራትን ሲከናወኑ ቆይቷል። በቀጣይም የህዝብን ጥያቄ የሚመልሱና ተጠቃሚነት የሚያጎለብቱ ተግባራትን እውን ለማድረግ በላቀ ቁርጠኝነት ይሰራል ብሏል። በክልሉ የኑሮ ውድነትን ከማረጋጋት አንጻር እየተከናወኑ ያሉ ተግባራትን ማጠናቀርና ቀጣይነት እንዲኖረው ማስቻል ወሳኝ መሆኑን አንስቷል። በኢንቨስትመንት ስም መሬት ወስደው ባላለሙ አካላት ላይም በአፋጣኝ እርምጃ እንዲወሰድ አቅጣጫ አስቀምጧል። በተለይም በክልሉ የህግ የበላይነትን ለማረጋገጥና ሰላም ለማስፈን ተግባር ልዩ ትኩረት ይሰጣል ማለታቸው ከሐረር ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ያገኘነው መረጃ ያመለክታል። ከብልጽግና ጉዟችን ለመግታት እየታተሩ ያሉትን ጠላቶቻችን እየመከተን ልማታችን እናፋጥናለን ሲሉ የደቡብ ክልል ርዕሰ መስተዳደር ርስቱ ይርዳው ተናገሩ። ርዕሰ መስተዳደሩ በደቡብ ክልል በአላባ ዞን በህዝብና በመንግስት ተሳትፎ ከ94 ሚሊዮን ብር በላይ በሆነ ወጪ ግንባታቸው የተጠናቀቁ ፕሮጀክቶችን መርቆ ለአገልግሎት ክፍት አድርጓል። አቶ ርስቱ ይርዳው ጠላት ሁሉንም አማራጭ በመጠቀም የጀመረውን የብልጽግና ጉዞ ለማደናቀፍ እያደረገ ያለውን ጥረት ፈጽሞ ሊሳካ አይችልም፣ ሰላምና ደህንነት በአንድ እጃችን እየጠበቀን በሌላ መልኩ ልማታዊ ተግባራትን አጠናክረን እናስቀጥላለን ብሏል። የኢትዮጵያ የአረንጓዴ አሻራ መርሃ ግብርና የተፋሰስ ልማት ለታችኛው የአባይ ተፋሰስና ለጎረቤት ሀገራት በረከት ይዞ መምጣቱን የውሃ ኤነርጂ ሚኒስተር ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። ከኢዜአ ጋር ቆይታ ያደረጉት ሚኒስተሩ ኢትዮጵያ የአየር ንብረት ለውጥ ተጽዕኖ ለመቋቋም በአረንጓዴ አሻራ ላይ በትኩረት እየሰራ ነው ብሏል። በተለያዩ ጊዜ የተከናወኑ የአካባቢ ጥበቃ የእርከን ስራና የተፋሰስ ልማት ስራዎች በውሃ ሀብት ልማት ላይ ከፍተኛ ለውጥ እያመጡ መሆኑን ተናግሯል። ኢትዮጵያ ህዳሴ ግድብን እየገነባች ያለችውን የአባይ ወንዝ ላይ የመጠቀም መብቷን ሌሎች ሀገራትን በማይጎዳ መልኩ ተግባራዊ በማድረግ መሆኑም ተናግሯል። የወንዝ የውሃ መጠጥ መቀነስ የሚከሰተውን በአየር ንብረት ለውጥ ወይም በዝናብ መቀነስ እንደሆነ አገሪቱ ሊገነዘቡ እንደሚገባቸው ጠቁሟል። ኢትዮጵያ የውሃ ሀብቷን ለህዝባዊ ጥቅም ስታለማ እውነታውን ለዓለም በመግለጽ እንጂ በድብቅ አይደለም ያሉት ሚኒስትሩ ይህ ተጠናክሮ ይቀጥላል ብሏል። የኪነ ጥበብ በመደገፍ በአግባቡ በመጠቀም ለሀገራዊ እድገት ጉልህ ድርሻ እንዲኖረው በትኩረት የሚሰራው መሆኑን የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ተናገሩ። ክብር ለጥበብ ሁላችንም አገር አቀፍ የእውቅና የሽልማት መርሃ ግብር ተከናውኗል። በዕለቱ በ10 የተለያዩ የጥበብ ዘርፎች ለላቀ አስተዋጽኦ ላበረከቱ የባህልና የልማት እንቅስቃሴ እድገት አስተዋጽኦ ላደረጉ ከ40 በላይ አንጋፋና ወጣት የኪነ ጥበብ ባለሙያዎች እውቅናና ሽልማት ተሰጥቷቸዋል። የባህልና ስፖርት ሚኒስተር ቀጀላ መርዳሳ በመርሃ ግብሩ ላይ በመገኘት ባስተላለፉት መልእክት የኪነ ጥበብ ዘርፉን በመደገፍና በአግባቡ በመጠቀም ለሀገራዊ እድገት ጉልህ ድርሻ እንዲኖረው በትኩረት የሚሰራ መሆኑን ተናግሯል። የሲንጋፖር የጤና ሚኒስቴር ለ125ኛው የነርሶች ሜሪ አዋርድ በተሰኘ የእውቅና ፕሮግራም የሽልማት ስነ ስርዓት አካሄዳለች። የአገሪቱ መንግስት ይህን የሽልማት ያበረከተው የኮቪድ-19 ወረርሽኝ ለመከላከል ላበረከቱት አስተዋጽኦ ነው። የጤና ሚኒስትሩ ኦንግ የኩንግ እንደገለጹት ሲንጋፖር የጤናው ዘርፍ በተለይ ደግሞ በኮቪድ-19 ለመከላከል ለምታደርገው ጥረት የ25ቱ ነርሶች አስተዋጽኦ ከፍተኛ እንደነበረ አንስቷል። ክብራን ተመልካቾቻችን የሰዓቱ ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ። አሪፍ ጊዜ እንደሆነላችሁ ተመኘው። ወደ እናንተ ልመለ በጣም ነው እናመሰግናለን። አመሰግናለን። መልካም ጊዜ ነው።
አዋሽ ባንክ በአዋሽ ይቆጥቡ ይቀበሉ ይሸለሙ ዘጠነኛ ዙር የሎተሪ መርሃ ግብር ያዘጋጀውን ሽልማት አሸናፊ ለሆኑ ድለኞች አስረከበ። በአንደኛ ዕጣ አቶ ሀብታም ወልዴ ከጅማ ከተማ አይሱዙ የጭነት መኪና፣ በሁለተኛ ዕጣ አቶ በላቸው ስሜ ከገርበ ጉራቻ ዘመናዊ የቤት አውቶሞቢል ተሸላሚ ሆነዋል። እንዲሁም በሶስተኛ ዕጣ የ10 ላፕቶፖች፣ በአራተኛ ዕጣ 30 ኤልኢዲ ቴሌቪዥኖችና ሌሎችም ሽልማቶች ለእድለኞች አዋሽ ባንክ ባዘጋጀው የሽልማት ስነ ስርዓት አበርክቶላቸዋል። ከሚያዝያ 5/2014 ዓ.ም ጀምሮ በ10ኛው ዙር በአዋሽ ይቆጥቡ ይቀበሉ ይሸለሙ መርሃ ግብር ለእድለኛ ደንበኞች በርካታ ሽልማቶች አዘጋጅተናል። በአንደኛ ዕጣ ሱዙኪ ዲዛይር የቤት አውቶሞቢል፣ በሁለተኛ ዕጣ ባለ 3 እግር ተሽከርካሪዎች፣ በሶስተኛ ዕጣ ባለ 43 ኢንች ቴሌቪዥኖች፣ በአራተኛ ዕጣ ዘመናዊ የሞባይል ቀፎዎች። በባንካችን ከብር 200 ጀምሮ በመቆጠብ የውጭ አገር ገንዘብ በመቀበልና በመመንዘር የሎተሪ ዕጣ አሸናፊ ሆኖ በአዋሽ ይቆጥቡ ይቀበሉ ይሸለሙ። ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ። ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የላይሰንስ ፊ ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ህግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን። ህይወት በአንድ ጀንበር አትረታ። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት ከእኛ ስኬት ውጪ ሌላ ማየት የማይፈልጉት የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በህይወት ጎዳናዎት ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ህይወቶን ይለውጡ፣ የልፋቶን መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪያውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የፋይናንሲንግና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ የዕለተ አርብ ሐምሌ 1 ቀን የጤና ይስጥልኝ ኢትዮጵያ የመረጃ ሰዓት እንግዲህ የተለያዩ ርዕሰ ጉዳዮችን እያነሳሳ ወደ ተመልካቾቻችን በቀጥታ መድረሱን እንደቀጠለ ነው። ወደ ሌላ ርዕሰ ጉዳይ ስናልፍ ደግሞ የብሔር ጽንፈኝነትና የሃይማኖት አክራሪነትን እየታገልን በልማት ስራዎች ላይ የምናደርገውን እንቅስቃሴ አጠናክረን መቀጠል ይገባናል ሲሉ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ገልጸዋል። እንግዲህ በሐረሪ ክልል የሚገኙ የፌዴራልና የክልል ጸጥታ አካላት የአረንጓዴ አሻራ መርሃ ግብራቸውን አከናውነዋል። ይህንን መርሃ ግብራቸውን በተለይ የኢኮኖሚ ጠቀሜታ ያላቸውን የተለያዩ ችግኞችን በስፋት እንደተከሉበት ተገልጿል። በክልሉ የፖሊስ ማሰልጠኛ ቅጥር ግቢ ውስጥ የተከናወነ መርሃ ግብር ነው። ባልደረባችን ቴዎድሮስ ታደሰ በዚህ ላይ ያዘጋጀልን አለ። እሱን ተከታትለን ስንመለስ ከእንግዳ ጋር ቆይታ የምናደርግ ይሆናል። አብረን እንቆይ። በሐረሪ ክልል የሚገኙ የጸጥታ ኃይሎች የችግኝ ተከላ መርሃ ግብር በክልሉ በሚገኘው የፖሊስ ማሰልጠኛ ቅጥር ግቢ ውስጥ አካሂደዋል። በመርሃ ግብሩ ላይ የተገኙት የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የክልሉና የፌዴራል የጸጥታ ኃይሎች ሰላምን በማረጋገጥና የህግ የበላይነትን እውን በማድረግ ረገድ ከአመራሩ ጋር በመቀናጀት አመርቂ ስራዎች እየተሰሩ ይገኛሉ ብለዋል። የብሔር ጽንፈኝነትና የሃይማኖት አክራሪነትን እየታገልን በልማት ስራዎች ላይ የምናደርገውን እንቅስቃሴም አጠናክረን መቀጠል ይገባናል ነው ያሉት። በክልል ጸጥታ ምክር ቤት
ቤት ደረጃ የተለያዩ የጸጥታ ስጋቶችን በጋራ እየለየን እነዛ ስጋቶች ሳይከሰቱ ለመፍታት ለመቅረፍ ጥረት እየተደረገ ይገኛል። ለዚህም ትልቁ የቀንጅት ስራችን በጣም ወሳኝ ነው ብለን ወስዳለን። ባሁኑ ጊዜ በተለይም እንደ ትልቅ ስጋት በክልላችንም ወስደን ለመቅረፍ ጥረት እያደረግን ያለ ነው የሃይማኖት ጽንፈኝነትና የብሔር ጽንፈኝነት ነው። እነዚህ ጽንፈኝነት አመለካከቶች በጣም አደገኛ አዝማሚያ እንዳላቸው ገምግመናል። ያንን ደግሞ ለመቅረፍ ከአጠቃላይ ከህዝቡ ጋር በጋራ እየሰራን እንገኛለን። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ መርሃ ግብሩ የጸጥታ ኃይሎች ለአንድ ዓላማ መሰለፋቸውን ያሳዩበት መሆኑን ገልጸው ይህም የጸጥታ ኃይሉ የሀገርን ልማት በማፋጠን የጠላትን ሴራ የሚያከሽፍ መሆኑን ያረጋግጣል ብለዋል። የጀግናው የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ አባላት፣ የትራፊክ ፖሊሶች፣ የክልሉ ፖሊስ፣ ደንብ አስከባሪ ሚሊሻዎች ባንድ ላይ ለአንድ ዓላማ ለአንድ ግብ ለአንድ ተልእኮ ቆመናል የሚለውን መልእክት ያስተላለፍንበት ነው። ዛሬ በማለዳ ተነስተው እንደዚህ ችግኝ ሲተክሉ መልካም መልካሙን ነገር እንተክላለን፣ ክፉ ክፉ ነቀርሳውን ደግሞ እንነቅላለን የሚል መልእክት ያስቀመጡበት ስለሆነ በጋራ ተልእኮ በጋራ መሰለፍ የምንችል መልካም መልካም ነገሮችን ደግሞ አሻራ ማስቀመጥ የምንችል መሆናችንን ያሳየንበት ነው። በመርሃ ግብሩ ላይ የተሳተፉ የአገር መከላከያ ሰራዊት፣ የፌዴራልና የክልል ፖሊስ እንዲሁም የሚሊሻ ፖሊስ አመራሮች የጸጥታ ኃይሉ እያከናወነ ከሚገኘው ሰላምን የማስከበር ስራ ጎን ለጎን በልማቱም ላይ የራሱን አሻራ እያሳረፈ እንደሚገኝ አንስተው አባላቱ ችግኞችን ከመትከል ባለፈ የተከሏቸውን ችግኞች ሊንከባከቡ ይገባል ብለዋል። አረንጓዴ አሻራን መሬት ላይ ለማስያዝ ወይም ለመጪው ትውልድ አረንጓዴ አገር ለማስረከብ በጸጥታ ስራ ጎን ለጎን የልማት ስራም ተጠናክሮ እንዲቀጥል የድርሻችን በጋራ ሆነን ለመወጣት ነው እዚህ የተገኘ ነው። ችግኝ መትከል ብቻ አይደለም መንከባከብ ነው ዋናውና እኛም ብቅ እያልን የተከልን ሰዎች በሙሉ መንከባከብ ይኖርብናል ማለት ነው። በመርሃ ግብሩ በክልል የሚገኙ ከፍተኛ የስራ ኃላፊዎችን ጨምሮ የተለያዩ የጸጥታ አካላት ተሳትፈውበታል። ለኢቲቪ ለተጠናከረው ዘገባ ቴዎድሮስ ታደሰ ነኝ ሐረር። ክቡራን ተመልካቾቻችን እንግዲህ ቀደም ሲልም እንደገለጽንላችሁ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን ወይዘሮ ሚስራ አብደላ የሐረሪ ክልል ምክትል ርዕሰ መስተዳደርና የክልሉ ግብርና ልማት ቢሮ ኃላፊን ከሐረሪ ስቱዲዮ በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ወይዘሮ ሚስራ እንደምን አድረዋል? ለጊዜዎት እጅግ በጣም እናመሰግናለን። በቅድሚያ እንደምን አደራችሁ? ምንም እጅግ በጣም አመሰግናለሁ። እንግዲህ አሁን የተገናኘንበት ዋነኛው ርዕሰ ጉዳያችን በተለይ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ አሁን አራተኛ ዙር ላይ ደርሰናል አይደለ? ባለፉት ሶስት ዙሮች የተተከሉ ችግኞች የጽድቀት መጠናቸው በክልሉ ምን ይመስላል የሚለውን አስቀድመን እንመለከትና በተለይ የተፈጥሮ ሚዛን ከማስጠበቅ አኳያ ምን አይነት ፋይዳ ይኖረዋል ተብሎ ይጠበቃል? አመሰግናለሁ። እጅግ በጣም ጥሩ ነው። እንግዲህ በሀገራችን የዚህ አረንጓዴ አሻራ ፕሮግራም ከተጀመረ ዘንድሮ አራተኛ ዓመቱን ይዟል። ባለፉት ሶስት ዓመታት በተለይም በ2011 በመጀመሪያው ዓመት 40 ችግኞች በነፍስ ወከፍ በሚል ሎጎ የጀመርነው የአረንጓዴ አሻራ ፕሮግራም 1.5 ሚሊየን ችግኞችን በክልላችን የተከልንበት፣ በቀጣዩም በሁለተኛው ዓመት በ2012 እንደምታስታውሱት ከኮቪድ በሽታ ጋር ተያይዞ በጣም ከፍተኛ ችግር የነበረበትና እየተጠናቀቅን እንቀጥል በሚል መርሃ ግብር ወደ 2.5 ችግኞችን በክልላችን የተከልንበት ሁኔታ ነው የነበረው ማለት ነው። ባለፈው በ2013 ደግሞ ኢትዮጵያን እናልብስ በሚል መርሃ ወደ 3 ሚሊየን ችግኞችን የተከልንበትና በአጠቃላይ እንግዲህ በድምሩ እስካሁን ድረስ ወደ 7 ሚሊየን ችግኞችን የተከልንበት፣ በዘንድሮ ዓመት ደግሞ 3.2 ሚሊየን ችግኞችን አዘጋጅተን ለተከላ በአሁኑ ሰዓት ቅድመ ዝግጅታችንን ያጠናቀቅንበት ሁኔታ ነው ያለው። እንግዲህ የጽድቀት መጠኑን ስናይ ተከላው ጥሩ ሆኖ በተለይ ካቀድነው 20 ቢሊየን ችግኞችን በአራት ዓመቱ መርሃ ግብር እንተክላለን ብለን በሀገር አቀፍ ደረጃ ካቀድነው እቅድ የክልላችን የሐረሪ ክልል 10 ሚሊየን ችግኞችን ለመትከል ነበር እቅዳችን። ከእቅዳችን ወደ 102ቱን ዘንድሮ ላይ ካጠናቀቅን 3.2ቱን 102% ላይ እንደርሳለን ብለን ነው የምናስበው። እንግዲህ ግን ከጥልቀት መጠን ጋር ተያይዞ ግን የተወሰኑ ጉድለቶች እንዳሉ ገምግመናል። ባለፈውም ምናልባት በእናንተ ሚዲያ ያስተላለፍኩበት ሁኔታ ነው ያለው። በሶስቱ ዓመታት በአቨሬጅ ወደ 72% የጠበቀበትና ከዚህ ጋር ተያይዞ ከዝግጅት ምዕራፍ ጀምሮ
እስከ ድግረ ተከላው ጭምር ክፍተት እንዳለ የገመገምንበትና ለዘንድሮ ዓመት እሱ አርባን የምንሄድበትን ሁኔታ እንፈጥራለን ብለን ነው። እንግዲህ ያሳረፈውን ተጽዕኖ ስናየው አንደኛ የኢኮቱሪዝሙን የማሻሻል ሁኔታና የአየር ንብረቱንም የመቀየር እንዲሁም ደግሞ ምንጮች አንዳንድ ቦታዎች ላይ የጎለበቱበት ሁኔታ ነው ያለው ማለት ነው። ከውበት ጋርም ተያይዞ በተለይ በከተማ አካባቢ ላይ ከፍተኛ ለውጥን ያመጣበት ሁኔታ ነው ያለው ብዬ ነው ማስብ። መልካም። ወይዘሮ ምስሚያ እንግዲህ በዘንድሮ የአረንጓዴ አሻራ መርሃ ግብርስ ምን ያህል ችግኞችን ለመትከል አቅዳችኋል? እዛ አካባቢ የሚገኘው የህብረተሰቡ ተሳትፎስ ምን ይመስላል? መልካም። በዘንድሮ አመት እንግዲህ ለችግኝ ተከላችን የተዘጋጀ ነው 3.2 ሚሊዮን ችግኞችን ለመትከል ነው። ከእነዚህ ውስጥ 70% ለምግብነት የሚውሉ 30% ደግሞ የጫካ ዛፎች ናቸው ማለት ነው። ትኩረት ያደረግነው ሀገር በቀል ዛፎች ላይ ነው። በተለይም ደግሞ ከሀረር ከተማ ከአትክልትና ፍራፍሬ ጋራ የምትገናኝ ከተማ ስለነበረች እየጠፉ ያሉ ዝርያዎችን የመመለስ ስራ ላይ ከፍተኛ ትኩረት አድርገን ሰርተናል። ከግምገማችንም ያገኘ ነው በተለይ ከጥቅጥቅ መጠኑ ጋር ከተከላ ጋራ ተያይዞ የህብረተሰቡ ፍላጎት ላይ ትኩረት አድርገን አለመስራታችንን እንዳንድ ክፍተት ስላየ እዛ ላይ ነው አሁን ዘንድሮ ትኩረት ሰጥተን እየሰራን ያለ ነው ማለት ነው። እንግዲህ የህብረተሰቡ ተሳትፎ በጣም ከፍተኛ ነው። ምክንያቱም በህዝቡ ፍላጎት ነው የችግኝ ዝግጅታችንም ዘንድሮ ላይ ትኩረት አድርገን የሰራ ነው እና ህዝቡ በጣም የሚፈልጋቸው አትክልትና ፍራፍሬና እንዲሁም ቡናን ትኩረት አድርገን ነው እየሰራን ያለ ነው። እንግዲህ ከዚህ ውስጥ የሚጠቀሱት እንደ በዋነኛነት የሚጠቀሱት ሀረር አካባቢ ላይ የሚታወቁ በሌሎች ሀገራችን ክፍሎች ላይ ብዙም የማይታዩ እንደ ወሽመላና ግሽጣ የመሳሰሉ ፍራፍሬዎች፣ ማንጎ፣ አቮካዶን በዘመናዊነት ግራፍትድ አድርገን በአጭር ጊዜ ብዙ ምርት የሚሰጡ ፍራፍሬዎችን እያዘጋጀን ያለ ነው እና ህዝቡ በጣም ፍላጎት ስለሆነ እየተከለ ያለው በንቃት ተሳትፎውን እያደረገ ነው። ከመሬት ዝግጅትም ጋር ተያይዞ እንግዲህ 70% የሚበሉ ናቸው ስል በከተማ በቤተሰቡ ቄ ውስጥ በመንግስት ተቋማት እንዲሁም ደግሞ በአርሶ አደሩ እርሻ ላይ ነው 70% የሚያርፈው እና ሁሉም ሰው የጥቅቀት መጠኑን ክትትል ካደረገ በዘንድሮ ዓመት የተሻለ የጥቅቀት መጠን ይኖረናል ብለን ነው እንገምተው እና ጉድጓድ ዝግጅቱ ላይ እንግዲህ ባለፈውም እንዳያችሁት ህዝቡ ወጥቶ በጥሩ ሁኔታ በየተራራው ላይ ዝግጅት ያደረገበት ሁኔታ ነው ያለው። ኦልሞስት ኦል አሁን ወደ 95% የጉድጓድ ዝግጅታችንን ጨርሰናል። እንግዲህ ከአየር ንብረቱ ጋር ተያይዞ ነው እስካሁን ድረስ ብዙም በሰፊው ያልገባንበት አንዳንድ ውሃ አዘል አካባቢዎች ላይ እየተከልን ነው ያለ ነው። በቀጣይ ደግሞ ዝናቡ ተጠናክሮ በሚዘንብበት ሰዓት በሰፊው የምንገባበት ይሆናል ማለት ነው። በዚህ የአረንጓዴ አሻራ መርሃ ግብር እንግዲህ ብዙ ሀብት ይፈሳል፣ ብዙ ጊዜ ይባክናል፣ ብዙ ገንዘብ ይወጣበታል እና የተተከሉ ችግኞች መጽደቃቸውን ማረጋገጥ በጣም ትልቁ ስራ ይመስለናል እና የሚተከሉ ችግኞች ተገቢውን እንክብካቤ እንዲያደርጉ በእናንተ በኩል የምታደርጉት ድጋፍና ክትትል ምን ይመስላል? እንግዲህ የችግኞችን የጽድቀት መጠን ለማሳደግ ዋነኛው ነገር ከዝግጅት ምዕራፍ ነው መጀመሪያ ያለበት እና ጉድጓዶች ስታንዳርዳቸውን ጠብቀው የሚቆፈሩ ከሆነ በዚህ ላይ ደግሞ ተከላ ላይ ደግሞ በአግባቡ ችግኞችን የምንተክል ከሆነ ከድህረ ተከላ በኋላ ደግሞ እንክብካቤ የሚደረግ ከሆነ የማይጸድቁበት ምንም አይነት ምክንያት የለም። በዘንድሮ ገምግመን ያየ ነው። ባለፈው አመት ባለቤት የሌላቸውን ችግኞች አንተክልም የሚል ሎጎ መልእክት ይዘን ነበረ ስንገባበት የነበረው፣ ግን በግምገማችን አሁን የሚያገኘ ነው የተወሰኑ ክፍተቶች እንዳሉ ለይተናል። በዘንድሮ አመት ደግሞ እሱን አሟጠን የምንወጣበትና በሰፊው ደግሞ 70% እንደቅድም እንደገለጽኩት አርሶ አደር እርሻ ላይ በከተማው የማህበረሰቡ ቄ ውስጥ የሚተከል እንዲሁም በመንግስት ተቋማት የሚተከሉ ስለሆኑ የዘንድሮ አመት እንክብካቤው የተሻለ ይሆናል። ነገር ግን ሁሉም ሰው ባለቤት ሆኖበት ነው እነኝህ ችግኞች ከማጥለቅ አንጻር መስራት ያለበትና ግንዛቤ ላይ የተወሰነ ስራ ሰርተናል። በተረፈ ደግሞ በአመት ሁሉ 2 ጊዜ በየሴክተሩ የተውጣጣ ሱፐርቪዥን ኮሚቴ አቋቁመን እነዚህን የተከተከሉበትን አካባቢዎች ሱፐርቫይዝ አድርጎ በአቨሬጅ ውጤቱን የሚያወጣበት ሁኔታ ነው ያለው እና በዚህ መልኩ ክትትል እናደርጋለን። ወይዘሮ ሚስራ አብደላ የሀረሪ ክልል ምክትል ርዕሰ መስተዳድር እና የክልሉ የግብርና ቢሮ ኃላፊ በማለዳ በቀጥታ ስልክ መስመራችን ላይ ተገኝተው ስለ አረንጓዴ አሻራ መርሃ ግብር ስለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት። እጅግ በጣም አመሰግናለሁ። መልካም ቀን ይሁንልዎት።
ክብራን ተመልካቾቻችን አሁን ደግሞ የጤና ይስጥልኝ ኢትዮጵያ የቢዝነስ መረጃዎችን ልናደምጥ ነው። ለመረጃዎቹ ደግሞ ባልደረባችን ማርታ ግርማ እዚህ ስቱዲዮ ተገኝታለች። ማርቲን እንኳን ደህና መጣሽ። እንዴት አደራችሁ? ይመስገን። እንዴት ነበር ቆይታችሁ? ጥሩ ነው። ከግብዣ ጋር ነው ያሳለፍነው። አዎ፣ በጣም የተጋበዛችሁ ነበር። እኔም ደርሰኛለሁ። ዘገባውን አይተን እናቀርባለን። መልካም። እንግዲህ በቢዝነስ መረጃዎቻችን ከዝራቻው ውስጥ እንግዲህ በቀዳሚነት ከሰሞኑ በከተማችን የነዳጅ እጥረት እንደነበር ሁላችንም እያስተዋልን የነበረ ነገር ነበር። ይህንንም ተከትሎ እንግዲህ በነዳጅና የተሽከርካሪ መለዋወጫ ጭማሪ ምክንያት የታሪፍ ማሻሻያዎች መደረጉን የትራንስፖርትና ሎጂስቲክ ሚኒስቴር አስታውቋል። የሀገር አቋራጭ የሕዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ደግሞ የትራንስፖርት ታሪፍ ማሻሻያ መደረጉንም ሚኒስትሩ ገልጿል። እንግዲህ የተደረገው የታሪፍ ስሌት በመቶ ኪሎ ሜትር ሲታይ በደረጃ አንድ ተሽከርካሪ በ100 ኪሎ ሜትር አዲሱ ታሪፍ 56 ብር ሆኗል። ጭማሪው በመቶ ኪሎ ሜትር 2 ብር ከ40 ሳንቲም ነው። በሁለተኛ ደረጃ ተሽከርካሪ በ100 ኪሎ ሜትር አዲሱ ታሪፍ 3 ብር ጨምሮ 54 ብር ከ20 ሳንቲም ሆኗል። በደረጃ 3 ተሽከርካሪ በ100 ኪሎ ሜትር አዲሱ ታሪፍ 3 ብር ከ31 ሳንቲም ጨምሮ 50 ብር ከ80 አንድ ሳንቲም ያስከፍላል። በመሆኑም ታሪፉ ከላይ በተገለጸው መሰረት ከሰኔ 30 ቀን 2014 ዓ.ም ጀምሮ ተግባራዊ መሆን መጀመሩን የትራንስፖርትና ሎጂስቲክ ሚኒስቴር ገልጿል። በተከታይነት የምናልፈው መረጃ እንግዲህ ወደ ሀገራችን የቴሌኮም ዘርፉ አገልግሎት ለመስጠት የገባው ሳፋሪኮምን ይመለከታል። ሳፋሪኮም ኢትዮጵያ እንግዲህ የመጀመሪያ የሙከራ አገልግሎቱን በድሬዳዋ ከተማ የመጀመሪያው በሐምሌ ወር 2014 እንደሚጀምር ይፋ አድርጓል። ሳፋሪኮም የኢትዮጵያ የቴሌኮም አገልግሎት ሰጭነት ፍቃድ ወስዶ መንቀሳቀስ ከጀመረበት ጊዜ አንስቶ በየደረጃው ሲያከናውናቸው የቆዩ ተግባራትን አስመልክቶ ጋዜጣዊ መግለጫም ሰጥቷል። ተቋሙ የኔትወርክ ዝርጋታ አገልግሎትን አሰጣጡን በተለያዩ ደረጃዎች ከፋፍሎ ሲተገብር የቆየ ሲሆን በአሁኑ ወቅት አገልግሎት ለመስጠት የሚያስችሉ የቴክኖሎጂ ሙከራዎችን እያደረገ መሆኑንም አስታውቋል። በሳፋሪኮም ኢትዮጵያ የውጭ ጉዳዮችና የቁጥጥር ዋና ኃላፊ ማቲው ሃርሰን ሃርቪ በመግለጫቸው ሳፋሪኮም ኢትዮጵያ በኔትወርኩን በማስጀመር አገልግሎቶችን ለመስጠት እየተዘጋጀ ነው ብለዋል። በዚህም የመጀመሪያ የሆነውን የአገልግሎት ሙከራ ከሐምሌ ወር 2014 ዓ.ም ጀምሮ በድሬዳዋ ተግባራዊ እንደሚያደርግም አረጋግጠዋል። በቀጣይም እስከ ሚያዝያ 2015 ዓ.ም በሀገሪቱ በሚገኙ 25 ከተሞች ላይ አገልግሎቱን እንደሚያስፋፋም ተገልጿል። ኩባንያው በቅርብ የመሰረተ ልማት መጋራትና ከአንዱ ወደ ሌላው መደወል የሚያስችሉ ስምምነቶችን ከኢትዮ ቴሌኮም ጋር ተፈራርሞ ወደ ትግበራ መግባቱንም አብራርተዋል። ሳፋሪኮም ከ300 ሚሊዮን የአሜሪካን ዶላር በላይ ዋጋ የሚያወጡ መገልገያዎችን ወደ ሀገር ውስጥ ማስገባቱንም ተናግረዋል። ሳፋሪኮም ኃላፊነት የተወሰነ የግል ኩባንያ ቮድካሞ ግሩፕ፣ ቮዳፎን ግሩፕ፣ ሱሚቱሞ ኮርፖሬሽን እና ሲቢሲ ግሩፕን እያካተተ ነው። ተቋሙ ዓለም አቀፍ አጋርነትን ለኢትዮጵያ በሚል በሰኔ ወር 2013 ዓ.ም በኢትዮጵያ የቴሌኮም አገልግሎት መስጠት የሚያስችለውን ሕጋዊ ፍቃድ መቀበሉ ይታወሳል። ዘገባው የኢትዮጵያ ዜና አገልግሎት ነው። በመቀጠል እንግዲህ ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ወደ ቻይና ይወስደናል። የቻይናዊ መኪና አምራች ቢዋይዲ በኤሌክትሪክ ኃይል የሚሰሩ መኪናዎችን ሽያጩን አስመልክቶ የአሜሪካ ኩባንያ በአሜሪካ የሚገኘው የመኪና አምራች ከሆነው ቴስላ ኩባንያ መብለጡ ተገልጿል። አንደኛ በመሆንም ደረጃውን ይዟል። ቢዋይዲ በፈረንጆቹ 2022 ግማሽ ዓመት የሸጣቸው በኤሌክትሪክ የሚሰሩ መኪኖች ቁጥር ከቴስላ የበለጠ ሆነው ተገኝተዋል። ቢዋይዲ በስድስት ወራት ውስጥ 641,000 የኤሌክትሪክ መኪኖችን ሲሸጥ ቴስላ በአንጻሩ 564,000 መኪኖችን ሽጧል። ቴስላ ለሽያጩ መቀነስ በቻይና ያገረሸው የኮቪድ ወረርሽኝ እንደ አንድ ሲጠቀስ ለጀርመን ገበያ የቀረቡ የቴስላ ምርቶች ላይ ደግሞ እክል መገኘቱ የኩባንያው ሽያጭ መቀነስ እንደ ሁለተኛ ምክንያትነት ተገልጿል። የቻይናው ቢዋይዲ የኤሌክትሪክ መኪኖች ባትሪን በመሸጥም የደቡብ ኮሪያውን ኤልጂ በመለጥ የሁለተኝነት ደረጃ መያዙም ታውቋል። ዘገባው የሲጂቲኤን ነው።
ተከታዩ የውጭ መረጃችን የደቡብ ኮሪያው የኤሌክትሮኒክስ አምራች ሳምሰንግ በተያዘው የፈረንጆቹ ዓመት ሁለተኛው ሩብ ከ2018 በኋላ በከፍተኛ የተባለ ትርፍ ማግኘቱ ተገልጿል። ኩባንያው በዚሁ ጊዜ 11.2 ቢሊዮን ዶላር ትርፍ ማግኘት ችሏል። የሚሞሪ ቺፕስ ፍላጎት መጨመር ለሳምሰንግ ትርፋማነት ዋነኛው ምክንያት መሆኑም ተገልጿል። በገበያው የስማርት ስልኮች ፍላጎት መቀነስና የዋጋ ንረት ማሻቀብ ቢኖርም ኩባንያው ከትርፋማነት አላገደውም የተባለው የሳምሰንግ ገቢ ከሚያዝያ እስከ ሰኔ ባሉት 3 ወራት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ20 በመቶ ጭማሪም እንዳለው ተገልጿል። በሩሲያና ዩክሬን መካከል የተከሰተው ጦርነትና በቻይና ያገረሸው ኮቪድ ወረርሽኝ የስማርት ስልኮችን ተፈላጊነት ቢቀንሰውም የማይክሮቺፕስ ፍላጎት መጨመሩ ሳምሰንግን ትርፋማ እንዳደረገው ይገለጻል። እንደ ማይክሮሶፍት ያሉ ኩባንያዎች ማይክሮቺፕስን በብዛት መግዛታቸው የሳምሰንግ ኩባንያ ሽያጭ ከፍ እንዲል አድርጓልም የተባለው ዘገባው የሮይተርስ ነው። የጤና ይስጥልኝ። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። በጣም ነው የምናመሰግነው ማርታ። እናመሰግናለን። ባራን ከኩኪሱ በኋላ መልካም ጊዜ። ክብራን ተመልካቾቻችን እንግዲህ እንዲህ ያለን ወደ መጨረሻው ጉዳያችን ደርሰናል። የመጨረሻው ጉዳያችን ደግሞ የውጭ ዘገባ ነው። እንግዲህ ዚምባብዌ በቆሎ ከጎረቤት ሀገራት ልታስገባ መሆኑ ነው መረጃዎች እያሳዩ የሚገኙት። የምታስገባባቸው ሀገራት ደግሞ ዛምቢያና ማላዊ ናቸው። እንግዲህ የበቆሎ ምርት ወደ ሀገሪቱ ከገባ በኋላ የሀገሬውን የምግብ እጥረትና የዋጋ ውድነትም ያረጋጋል ተብሎ ነው ታሳቢ የተደረገው። መቅደላዊ ደረጀ በዝርዝር ተመልክተዋለች። ከ2021 እስከ 2022 አምስተኛ ወር ድረስ በአመት 1.8 ቶን የግብርና ምርቶችን ለመሰብሰብ አቅዳ ነበር። ዝቅተኛ ሆኖ የተመዘገበው የዝናብ መጠን ግን ግብርናውን ጎድቶት እንደቆየ እየተነገረ ነው። ዚምባብዌ ይህንን ችግር ለመቅረፍም ከጎረቤት ሀገራት የበቆሎ ምርት ልታስገባ እንደሆነ ሲጂቲኤን አፍሪካ አስነብቧል። ከዛምቢያና ማላዊ የምታስገባው በቆሎም የሀገሪቱን የምግብ እጥረትና የዋጋ ውድነት ያረጋጋል ተብሎም ይጠበቃል። የዚምባብዌ የገበሬዎች ማህበር አባል የሆነው የምጣኔ ሀብት ባለሙያው ፕሪንስ ኩፓ የውጭ ምንዛሪ አቅማችንን ለማሳደግ በግብርና ምርቶች ላይ ያለንን ምርታማነት ማሳደግ ይገባል ማለቱም በዘገባው ተካቷል። የሀገሬው መንግስትም በየጊዜው እየጨመረ የመጣውን የበቆሎ ዋጋ ለመቆጣጠር እየሰራ እንዳለም ተነግሯል። የዚምባብዌ መንግስት በሀገሪቱ የተከሰተውን የምግብ እጥረት ችግር ለመፍታት የተለያዩ የአጭር ጊዜ እቅዶችን አዘጋጅቷል። በምግብ ራስን ለመቻልም ከ2022 እስከ 2023 የግብርና ወቅት 3 ሚሊዮን ቶን ጥራጥሬ ለማምረት በእቅድ ስለመያዙም ዘገባው አትቷል። ኢኮኖሚስቱ እንደሚሉት የታቀደው የግብርና ምርትን ለማግኘት ከወዲሁ ዝግጅት መጀመር ቁልፉ ተግባር ነው ያሉ ሲሆን ግብርናውን ለማሳደግ ያለንን አቅም ሁሉ እንጠቀማለን ብለዋል። ማለዳ አንድ ሰዓት የጀመረውና የተለያዩ ሀገር ውስጥና ዓለም አቀፍ ጉዳዮችን በስፋት ያነሳንበት የጤና ይስጥልኝ ኢትዮጵያ ዝግጅታችን የእስካሁኑን ይመስል ነበረ። ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ ነው ምናምስል ምስክር ስናፍቅና ነሚሮ ምትኩ ከተረኛ የስቱዲዮና የስርጭት ባለሙያዎች ጋር በመሆን የሐምሌ አንድ ቀን የዕለተ ዓርብ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓትን ወደ እናንተ ስናደርስ ቆይተናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይኑላችሁ።